Thomas Asidor Nuel Adraogo. ቤተሰቦቹ ያወጡለት ስም ነው። በዳር ወር 1949 በቀድሞዋ አፐር ቮልታ አምብርት ላይ በመትገኝ ያኮ ከተማ ተወለደ። ሳንካራ የውጪ ፖሊሲን ተጽዕኖ የማኮላሸት እንቅስቃሴ ጀመረው ገና ጠቅላይ ሚኒስትር ሳለ በተዘዋወረባቸው ሀገራት ሌሎች ትብብሮችን ለማጠናከር በመሞከር ነው። ይህ ደፋር አካሄዱ የፈረንሳይ መንግስት እርሱን ከጠቅላይ ሚኒስትርነቱ ለማንሳት በተካሄደው እንቅስቃሴ ውስጥ የቀጥታ ተሳታፊ እንዲሆን እንዳደረገው የሚታወስ ነው። ቀደም ብሎ ሳንካራ ሀገሩ ከፈረንሳይ ጋር ስለሚኖራት ግንኙነት ጠለቅ ያለ መረጃ በሰጠበት ወቅት እንዲህ ሲል ተደምጧል። ዋናው ቁም ነገሩ አንዱ ሞግዚት አንዱ ተጣሪ አንዱ የበላይ አንዱ የበታች የማይሆንበት በኩል ተጠቃሚነት ላይ የተመሰረተ የአቻ ግንኙነት መፍጠር ነው። አፐር ቮልታ ለአሜሪካ ብዙ የተለየ ጥቅም እንዳላት ተደርጋ የማትቆጠር ስሟን በወጉ የማትጠቀስ ሀገር ናት። በወጋዱጉ የአሜሪካ ኤምባሲ ቢኖርም ዋና ስራው የእርዳታ ድርጅቶችን እንቅስቃሴ ማገዝ ነው። የአሜሪካ ባለስልጣናት ጎላ ባሉ ፖለቲካዊ ጉዳዮች ላይ በቀጥታ የሚመክሩት ከፈረንሳይ አቻዎቻቸው ጋር እንጂ ከብሩኪናቤ መሪዎች ጋር አልነበረም። ሳንካራ አብዮት ማካሄድ ከጀመረ በኋላ ግን አሜሪካ የመንግስቱን እንቅስቃሴ በትኩረት ከመከታተል አልሰነፈችም። ሳንካራ የተባበሩት መንግስታት ድርጅት ስብሰባን ለመታደም ወደ ዋሽንግተን ሲያቀና በስብሰባው ላይ የሚያሰማውን ንግግር ቀድሞ እንዲያሳውቅ ከነጩ ቤተ መንግስት ተጠየቀ። ይህ የተደረገበት ምክንያት ምናልባት በሚያነሳቸው ጉዳዮች ላይ ምላሽ ለመስጠት ለዝግጅት ይረዳ ዘንድ ወይም ደግሞ ሳንካራ በፕሬዝዳንት ሮናልድ ሬገን የዋይት ሃውስ ግብዣ የሚደረግለት መሪ መሆኑን ለመገምገም ሳይሆን እንደማይቀር ይገመታል። ንግግሩ በተለይ ሃያላን ሀገራትን ጠንከራ አድርጎ ይተች ስለነበረ የአሜሪካ መንግስት የተወሰኑ ለውጦች እንዲያደርግበት ትዕዛዝ አዘል ጥያቄ አቀረበ። ሳንካራ ጥያቄውን ውድቅ አደረገ። እንቢታውን እንደ እብሪት የቆጠረው የአሜሪካ መንግስት በነጩ ቤተ መንግስት መጋበዝ አይደለም ከታዋቂ አፍሪካ አሜሪካዊ የሰብአዊ መብት አቀንቃኝና የአትላንታ የወቅቱ ከንቲባ አንድሪው ያንግ የተደረገለትን ግብዣ እንዳይካፈል ከለከለው። በነጋታው በተባበሩት መንግስታት ስብሰባ ላይ ባሰማው ጠንከር ያለ ንግግር ብዙ ዓለም አቀፋዊ ኢፍትሃዊነቶችን አወገዘ። ምዕራባውያን በእርዳታ ሰበብ የሚያደርጉትን እጅ መጠምዘዝ ተቸ። ሃያላን ሀገራት በደሃ ሀገራት ላይ ያላቸውን ወታደራዊ ጣልቃ ገብነት እንዲያቆሙ ድምጹን ከፍ አድርጎ ጠየቀ። ከስመዘገባቸው አስደናቂ ድሎች አፍሪካ የራሷን ተፈጥሯዊ እድገት እንድታድግ ለማይፈልጉ ምዕራባውያን ሀገራት እንደ ስጋት እንዲቆጠር አድርጎታል። ውድ የቴድ ኢትዮብ አድማጭ ተመልካቾቻችን በዛሬው የኦዲዮቡክ ፕሮግራማችን ቶማስ ሳንካራ ጥቁሩ አብዮተኛ በሚል በሰለሞን ዳኝ ቸኮል ተጽፎ የተዘጋጀውን መጽሐፍ አለፍ አለፍ ብለን በከፊል ይዘንላችሁ ቀርበናል። ይህንን መጽሐፍ በመግዛት ለራሳችሁ ለግላችሁ እንድታደርጉት ሙሉውን እንድታነቡት ለወዳጅ ለጓደኞቻችሁ በስጦታ መልክ እንድታበረክቱት የሚገባ መጽሐፍ ነው። ምርጥ መጽሐፍ በሰለሞን ዳኝ ቸኮል የተጻፈ መጽሐፍ ነው። እኛ በከፊል የተወሰነውን ክፍል ለእናንተ አቅርበናል። ሙሉውን ግን በመግዛት ለራሳችሁ እንድታረጉት ሙሉውን እንድታነቡት እናበረታታችኋለን። እናመሰግናለን። መልካም ንባብ፣ መልካም የማዳመጥ ጊዜ ይሁንላችሁ። ወደ ንባቡ። ቶማስ ሳንካራ ጥቁሩ አብዮተኛ በሰለሞን ዳኝ ቸኮል የተጻፈ በቴዴል ቲዩብ ተዘጋጅቶ የቀረበ መግቢያ። ይህ መጽሐፍ በምዕራብ አፍሪካዊቷ ሀገር ብሩኪና ፋሶ እንደ አውሮፓውያን አቆጣጠር 1980ዎቹ ላይ እንደ ጠዋት ጮራ ብርሃን ፈንጥቆ በአጭሩ የተቀጨውን ወጣቱን ተራማጅ ፕሬዚዳንት የቶማስ ሳንካራን አጭር የፖለቲካ ታሪክ ይዳስሳል። ቶማስ ሳንካራ ምድር ላይ 37 ዓመታትን ብቻ የተራመደ በማዕበል ማየል የማይጠፋ ዱካ ሳርፎ ያለፈ የዘመናችን አፍሪካዊ አብዮተኛ ነው።
በቅኝ ግዛት ወቅት አፐር ቮልታ ተባለ የነበረችው ደሃ ሀገሩን ቡርኪና ፋሶ ወደ ሚሊፋዊ መጠሪያ የቀየረ ተበታት ነው ይኖሩ የነበሩ ህዝቦቿ ቡርኪናቤ የተሰኘ የጋራ ማንነት እንዲጋሩ ያደረገ ለዜጎቹ ህይወት የሚገደው ባለራይ መሪ ነበር። ለምራባውያን ሃያላን ሀገራት ጫና ሳይንበረከክ በታደመባቸው ዓለም አቀፍ አፍሪካዊ ስብሰባዎች ላይ ሁሉ ዓለምን በማናለብኝነት ሲመዘብሩ ከነበሩ ሀገራት መሪዎች ጋር ጉሮሮ ለጉሮሮ ሲተናነቅ ያሳለፈ ለጥቁር ህዝቦችና በደላጎበጣቸው ምንዱባን ልሳን ሆኖ ያለፈ ዓለም ከመይረሳቸው አብዮተኞች መካከል ጎልቶ የሚታወስ አፍሪካዊ እንቁ ነው። የራስን የተፈጥሮ ሀብት በራስ ጉልበት ማልማት በሚለው የሀገሩን ህዝብ ባነቃቃ ዘመቻ ያስመዘገባቸው አስደናቂ ድሎች አፍሪካ የራሷን ተፈጥሯዊ እድገት እንድታድግ ለማይፈልጉ ምዕራባውያን ሀገራት እንደ ስጋት እንዲቆጠር አድርጎታል። ድሎት የማያሸንፈው ቆፍጣና ወጣት ወደ ፕሬዝዳንትነት ከመጣ ጊዜ አንስቶ የቅንጦት ኑሮ አያውቅም። ከተራው ህዝብ ጋር የዩኒፎርሙን እጅጌ ከፍ ከፍ አድርጎ ሲሚንቶ የሚያቦካ አካፋና ዶማንስቶ ጥቁር ላብ በግንባሩ እስኪንጀቀጀቅ ድረስ ሰርቶ የሚያሰራ ድሆች ያለ ልኬት የሚሳሱለት መሪ ነበር። አካሄዱ ባስፈራቸው ምዕራባውያን መሪዎችና ስልጣን ባናወዛቸው የቅርብ ጓዶቹ ደባ በአጭር ቢቀጭም ተራማጅ ሐሳቦቹና ያስመዘገባቸው ተጨባጭ ለውጦች ዛሬም ድረስ ስሙ ተደጋግሞ እንዲነሳ አስችለውታል። ቶማስ ሳንካራ ጥቁሩ አብዮተኛ በሰለሞን ዳኘ ቸኮል የተጻፈ። የፖለቲከኛው ውልደት ቶማስ አሲዶር ኑየል አድራኦጎ ቤተሰቦቹ ያወጡለት ስም ነው። በህዳር ወር 1949 በቀድሞዋ አፐር ቮልታ እምብርት ላይ በመትገኝ ያኮ ከተማ ተወለደ። አፐር ቮልታ ስሟ በጉልህ የማይጠቀስ ምዕራብ አፍሪካዊት ሀገር ነች። ረሃብ፣ ድርቅና ቸነፈር እንደ ክፉ ዛር የተጣቧት፣ የቅኝ ግዛት መሽገር እንደ ጀርባ ቅማል የሚመጠምጣት ደቃቅ በረሃማ ምድር። አገሪቱ በጉያዋ ካፈራቻቸው ማህበረሰቦች መካከል የሞሲዘር ሃያል ሆኖ ዘልቋል። በቀድመ ቅኝ ግዛት ወቅት ረዥሙ የገዥነት ታሪክ ያለው ሞሲ ነው። በቶማስ ስያሜ ላይ ያለው የመጨረሻው ቃል አድራኦጎ በሞሲ ማህበረሰብ ውስጥ የታወቀ የቤተሰብ የዘር ሐረግ ስም ነው። ቶማስ ግን ሞሲ አልነበረም፣ ሲልሚ ሞሲ ነው። የእሱ ዘር ከሞሲና ከበልህ ከተዳቀሉ የተለያዩ የማህበረሰብ ክፍሎች ይመዘዛል። አባቱ ጆሴፍ ሳንካራ ሲልሚ ሞሲ ነው። ነገር ግን በቤተሰቡ ወዳጅ በነበረው የሞሲ አለቃ ቴማ ጥያቄ መሰረት በሁለተኛው የዓለም ጦርነት ወቅት የፈረንሳይን ጦር ሲቀላቀል አድራኦጎ የሚለውን ስያሜ ተቀበለ። ጆሴፍ በሰራዊቱ ውስጥ በቆየበት ጊዜ ብዙ ሳንካራውያን የሚያምኑትን እስልምናን ትቶ የካቶሊክ አማኝ ሆነ። የቶማስ እናት ማርጋሬት ኪንዳ ግን ሞሲ ናት። አድራኦጎ የሚለውን ስያሜ አልፎ አልፎ ትጠቀመዋለች። አባቱ ጆሴፍ ስያሜውን ወደ ሳንካራ የመለሰው ቶማስ በአስራዎቹ ዕድሜ ውስጥ ሳለ ነበር። በትልቁ ቤተሰብ ውስጥ ሦስተኛ ልጅ ሆኖ ዱብ ያለው ቶማስ ለቤቱ የመጀመሪያ ወንድ ልጅ ነው። 8 እህትና ወንድሞች እርሱን ተከትለው ተወለዱ። አንዷ ተጨማሪ እህቱ በወሊድ ወቅት ጠፋች። የቤቱ የመጀመሪያ ወንድ ልጅ እንደመሆኑ ታናናሾቹን የመንከባከብ ኃላፊነት ተጣለበት። በመሆኑም ቁም ነገርን በለጋ ዕድሜው ተለማመደ። በተወለደባት ከተማ ብዙ አልኖረም። የልጅነት ትዝታው የተሸመነው ከደቡብ ምዕራቧ ሞቃታማ ከተማ ጋዎ ጋር ነው። የፈረንሳይ ፖሊስ ኃይል አባል የነበሩት አባቱ ለሥራ ጋዎ ሲመደቡ ሕይወት ያዘጋጀችለትን አዲስ መስመር ሀብሎ ሊጀምር የአባቱን እግር ተከተለ። ሕይወት በጋዎዋ ንፉግ አልነበረችም። በቅኝ ገዢዎች መንግሥታዊ ሥርዓት ውስጥ ቦታ ካለው አባት እንደመወለዱ ኑሮ አንጻራዊ ምቾት ቸረችው። ኮረብታ ላይ የተኮለኮሉት በጡብ ያማሩ የፖሊስ ኃይሉ መኖሪያ ቤቶች ጋዎዋን ቁልቁል ለመመልከት እንዲያስችሉ ሆነው ተገንብተዋል። ከነርሱ ባንዱ ውስጥ ቶማስ ከቤተሰቦቹ ጋር ይኖራል። ቶማስ ከፈረንሳይ ወታደሮች ወዛም ልጆች ይልቅ የከተማዋ ጎን የራቃቸው ሕፃናት ለጓደኝነት ሳቡት። የመጀመሪያ ደረጃ ትምህርቱን ሲጀምር ጓደኞቹ በሙሉ መደበኛ ነዋሪዎቹ ሆኑ። በዚያ ወቅት የኑሯቸውን ልዩነት ማስተዋል ቻለ።
በ1950ዎቹ አፐር ቮልታ በፈረንሳይ የቀኝ ግዛት ቀንበር ስር ወድቃ ቆይታለች። በ1895-96 የፈረንሳይ ወታደሮች የሞሲዮን ንጉስ ሞግሆ ናባን ከኦጋዱጉ አባረው አካባቢውን ተቆጣጠሩ። የቦቦን፣ ሳሞን፣ ሎቢን፣ ጉሩንሲን፣ ጉርማንቼን፣ ፐልህን፣ ቱዋሬግንና ሌሎች ህዝቦችን በቁጥጥራቸው ስር ለማዋል ግን ብዙ ዓመታት ወስዶባቸዋል። ከ1915-16 የምዕራብና ሰሜን ሳህል ህዝቦችን አመጽ ለመቀልበስ እስከተደረገው አፈና ድረስ አካባቢው የተከለለና የተለየ ድንበር ያለው አልነበረም። በወቅቱ የፈረንሳይ የምዕራብ አፍሪካ የቀኝ ግዛት ቀጠና ተብሎ በመተታወቀው ድንበር ስር ወድቆ ቆይቷል። አፐር ቮልታ በሚል የተለየ የቀኝ ግዛት ድንበር ተደርጎ የተከለለው በ1919 ነው። ጥብቅ ድንበር ስላልነበራት በ1932 ላይ ተከልሎ የነበረው ቀጠናው አፈርሶ አብዛኛው ክፍሏ ወደ ኮት ዲቮር ተጠቃሎ ነበር። በድጋሚ ወደ ነበራት ቅርጽ የተመለሰችው በ1947 ላይ ነው። የፓሪስ ባለስልጣናት አፐር ቮልታን የተለየች የኢኮኖሚ ማዕከል ሆና አላገኙአትም። በርግጥ የጥጥ ምርት ይመረትባታል። ወጣቶቿም በፈረንሳይ ቀኝ ግዛቶች ለሚካሄዱ የመንገድና የባቡር ሐዲድ ዝርጋታዎች ለጉልበት ሥራ ይጋዛሉ። ይሁን እንጂ ከፍተኛ ኢኮኖሚያዊ ጠቀሜታ ካላቸው የፈረንሳይ ቀኝ ግዛት አካባቢዎች ጋር ሲነጻጸር በአመዛኙ አነስተኛ ቁጥር ያላቸውን አስተዳዳሪዎች ወይም ቀኝ ገዢዎች ነበር ወደ አፐር ቮልታ የምትልከው። ሕፃኑ ቶማስ ሳንካራ ኢፍትሐዊነትን ለመገንዘብ ዕድሜ አልገደበውም። ባደገባት ጋዋ የነበሩት ቀኝ ገዢዎች ቁጥር በነጭና በጥቁር መካከል ያለውን የኑሮ ደረጃ ልዩነት ለመረዳት ከበቂ በላይ ሆኖ አገኘው። ገና በለጋ ዕድሜው የቀኝ ግዛትን ዳፋ ማጤን ስለጀመረ በመንደሩ ከነበሩት ከአውሮፓውያን ነጭ ሕፃናት ጋር ስምም አልነበረም። ገና ያልጠና ትከሻው አድሎን የመሸከም ብርታት አልነበረውም። ፍጹም ሰዋዊና ለስላሳ የሆነው ሰዋዊ ባህሪው አድሎን ባየ ጊዜ ተገልብጦ አራስ ነብር ሆነ። ቶማስ ጠብ ውስጥ ገባ ከተባለ ሊሆን የሚችለው ከነጭ ሕፃናት ጋር ነው። ዋና መለያው ትሕትናና አስታራቂነት ነው። አባቱ ተፈጥሮውን በውል ስለሚረዱ በተጣላ ጊዜ ከጎኑ ሆነው ይከላከሉለታል። ነገር ግን ወደ ቤት ይዘውት ይመለሱና ይገስጹታል። ፍትህ መጓደሉን ለማስረዳት የማትሰንፈው ስስ ነፍሱን ለማስደሰት ቀኝ ገዢዎችን ከማብገን አይመለስም። የ11 ዓመት ልጅ ሳለ አፐር ቮልታ ከፈረንሳይ ቀኝ አገዛዝ ነፃ ልትወጣ ቀናት ሲቀሯት የዕድሜ አቻዎቹን አሰባስቦ አንድ ተግባር ፈጸመ። ቀኝ ገዢዎቹ እግራቸው ምድሪቷን ከረገጠ ጊዜ አንስቶ በአፐር ቮልታ ሰማይ ስር ሲውለበለብ የኖረውን የፈረንሳይ ሰንደቅ ዓላማ ወርዶ የሀገሪቱ መለያ ቀለማት በሆኑት ነጭና ጥቁር ሰማያዊ ቀለም የደመቀ ጨርቅ ሰቀሉ። በበላይነት እብሪት የተሞሉት ነጭ ሕፃናት በድርጊቱ ተበሳጭተው ከጥቁር ሕፃናት ጋር አምባጓሮ ውስጥ ገቡ። ምንም እንኳን ቶማስ በድብድቡ ቀጥተኛ ተሳታፊ ባይሆንም ነገሩን አነሳስቷል በሚል የትምህርት ቤቱ ርዕሰ መምህር አባቱ እንዲገርፈው ትዕዛዝ አስተላለፉ። የቶማስን ሐሳብ የሚረዱት አባት ግን አሻፈረኝ አሉ። ቶማስ በትምህርቱ ድርድር አያውቅም። በተለይ በሂሳብና በፈረንሳይኛ ቋንቋ የትምህርት አይነቶች ከፍተኛ ውጤት ያስመዘግባል። ከአስኳላ ትምህርት የተረፈውን ጊዜውን ወደ ቤተ ክርስቲያን በመሄድ ለነፍሱም ለቀልቡም የሚሆን ስንቅ ይሰንቅበታል። አመሻሹን ወደ ቤት ሲመለስ ጊታሩን አንስቶ በለጋ ጣቶቹ እየገረፈ ከእናቱ የሚፈሰውን ስሜት የሚነዝር መዝሙር ያጅባል። ለእምነቱ ያለውን ትጋትና ቀናኢነት የታዘቡት አንድ ቄስ የመጀመሪያ ደረጃ ትምህርቱን እንዳጠናቀቀ ወደ መንፈሳዊ ትምህርት ቤት እንዲያቀና አግባቡት። ቶማስ ተስማምቶ ሳለ ስድስተኛ ክፍል ለመግባት የሚያስችለው ፈተና ወስዶ የማለፊያ ውጤት ስላመጣ ውሳኔውን ቀየረ። አባቱ ለቄሶቹ ቶማስ ወደ መንፈሳዊ ትምህርት ቤት እንደማያቀና ሲነግሯቸው ለልጁ በደንብ እንዳልጸለየለት አድርገው ተዘባበቱበት። ውሳኔውን ተከትሎ ያደገባትን ጋዋዋን ተሰናብቶ የሕይወቱን አዲስ ምዕራፍ ሊጀምር የሊሴ ሁለተኛ ደረጃ ትምህርት ቤት ወደሚገኝባት ቦቦ ዲዮላሶ አቀና። ከአባቱ ቤት ወጥቶ ብቻውን ይኖር ዘንድ ግድ ሆነበት። ቦቦ ዲዮላሶን ሲረግጥ አዲስ ነገር የማወቅ ጉጉት ይበልጥ እያየለ መጣ።
በስክሌቱን ተፈናጥቶ ዙሪያ ገባውን ሲቃኝ ሰዓታት ያሳልፋል። በቀድመ ነጻነት ትግል ወቅት ዝነኛ በነበረው አውዚን ኩሊባሊስም በተሰየመው ሊሴ ውስጥ ብዙ ጓደኞችን አፈራ። ከጓደኞቹ መካከል በኋላ ላይ በመንግስቱ ስር ሚኒስትር ሆኖ ያገለገለው ፌዴል ቶዌ ይገኝበታል። መደበኛ ትምርቱን ሙጥኛለ። በሂሳብና በፈረንሳይኛ የትምርት አይነቶች ከፍተኛ ውጤት ማስመዝገቡን ሲቀጥል በቲያትር ዝግጅት ላይ መሳተፍ አዘወተረ። ወደ ፊልም ቤት ጎራ ያለ መንፈሱን ዘና ያደርጋል። የአካል ብቃት እንቅስቃሴም ጊዜ ከመያጣላቸው ክንውኖቹ አንዱ ሆነ። ብዙ ሳይቆይ ሀገሩ አፐር ቮልታ በፖለቲካ በጥብጥ መናጥ ጀመረች። ከፈረንሳይ ቀኝ ገዢዎች መንጋጋ ከተላቀቀች በኋላ የመጀመሪያ ፕሬዝዳንት ሆነው የተሰየሙላት ሞሪስ ያሜኦጎ የነጻነት ሽግግሩን ለመምራት ለከኛ ሰው አልነበሩም። መንግስታቸው ገና በጠዋቱ ለፈረንሳይ የጃዙር አገዛዝ ሸብረክ አለ። በፈረንሳይ ሲቪልና ወታደር መንግስት ውስጥ ቁልፍ ቦታ ያላቸው አካላት እጃቸውን ይዘው ይመሯቸው ጀመር። በዚህ መናኛ መግባራቸው የነቀፏቸውን ዘብጥያ ማውረድ ቀላሉ ስራቸው ሆነ። ዘመዶቻቸው በፕሬዝዳንቱ የተቀቡ ሹሞች ሆነው በቅንጦት ፋነኑ። አይነከነታቸው ሲደድር ከመንግስት ሰራተኞች ላይ የገቢ ቅናሽ አድርገው ህዝቡን ለኑሮ ነበልባል አሳልፈው ሰጡት። የንግድ ማህበራት በደባ እንዲዳከሙ አደረጉ። ስልጣን እንደ ጋሪ ፈረስ ግራና ቀኝ ከለሏቸው። ስማቸው በህዝቡ ዘንድ ሲጠይም ማስተዋል ተሳናቸው። ጥር 3 1966 ሰራተኞች የሥራ ማቆም አድማ መጡ። ብዙ ቁጥር ያላቸው ተማሪዎች፣ ሥራ አጥ ወጣቶች፣ ሰራተኞች፣ የተገፉ ነጋዴዎች፣ በአጠቃላይ የፕሬዝዳንቱ አካሄድ ያልጣማቸው ሁሉ የኦጋዱጉን ጎዳናዎች በተቃውሞ አጥለቀለቋቸው። በጋሻ ጃግሬዎቻቸው የተመኩት ፕሬዝዳንቱ የጦር አበጋዞቻቸው አድማውን እንዲበትኑ ትዕዛዝ አስተላለፉ። ጆሮ የሰጣቸው ግን አልነበረም። እዚህ ላይ የመጨረሻዋ ደውል ስታንቃጭል ሰሙ። ከመሞት መሰንበት የመረጡት ፕሬዝዳንት ያሜኦጎ በፈቃዳቸው ከስልጣናቸው ገለል አሉ። የጦር ኮማንደር የነበረው ሌፍተናንት ኮሎኔል ሳንጎሌ ላሚዛና መንበራቸውን ተረከበ። ዋና ከተማዋ ላይ የነበረው ሁከት በቦቦ ዲዮላሶም መጠነኛ ውጥረት ፈጠረ። ሳንካራ የሁለተኛ ደረጃ ማጠቃለያ ፈተና ለመውሰድ እየተዘጋጀ በነበረበት ወቅት ሬዲዮ ሲከታተል አዲሱ ፕሬዝዳንት ላሚዛና ኦጋዱጉ ውስጥ በሀገሪቱ የመጀመሪያ የሆነውን የጦር ማሰልጠኛ መመስረቱን ሰማ። በመጀመሪያ ዙር የሁለተኛ ደረጃ ሰርተፍኬት ያላቸውን ተማሪዎች እንደሚቀበል ተነገረ። ጦሩ በወቅቱ ከሃዲ ተደርገው የተቆጠሩት ፕሬዝዳንት ማውረዱን ተከትሎ ስሙ በበጎ መነሳት ጀምሯል። ማሰልጠኛው በወጣት ምሁራን ዘንድ የተዘረከረከውን መንግስታዊ አሰራር ለማስተካከልና ገደብ ያጣውን የመንደር አለቆች ፈላጭ ቆራጭነት ለማስቆም ብሎም አገሪቷን ለማዘመን ጉልህ ሚና ሊኖረው የሚችል አገር በቀል ተቋም ተደርጎ ተቆጠረ። በማሰልጠኛው ተቀባይነትን ማግኘት ይዞት የሚመጣው የትምህርት እድል እንዳለም ተያይዞ ተወራ። ሳንካራ ተጨማሪ ትምህርት ከፍሎ መማር እንደማይችል ስላመነ የመግቢያ ፈተናውን ወስዶ አለፈ። 17 ዓመቱ የማሰልጠኛውን የ1966 የመጀመሪያ ተመልማዮች ተቀላቀለ። አባቱ በአንድ ወቅት የመረጠውን የህይወት መስመር እሱም ተቀላቀለው። ውትድርና ሌላ ዓለም ነው። ለጋ አእምሮን ብቻ ሳይሆን ለጋ ሰውነቱንም አሳራ በላው። ሳንካራ ግን የመርህ ሰው ነው። ለብርቱ ፈተና እጅ አልሰጠም። እንዲያውም ምሳሌ ለመሆን ጊዜ አልፈጀበትም። የሥልጠናው ዓላማ ልክ እንደነበረ ማረጋገጫው እንደ ቶማስ አይነት የልጅ በሳል ምልምሎች መገኘታቸው እንደሆነ ብዙዎች ይስማማሉ። አዲሱ ማሰልጠኛ ከቀኝ ግዛት ሰፊ መዳፍ ተላቃ አቧራዋን ለማራገፍ በምትውተረተረው ሀገር ውስጥ አዲስ እርሾ አዲስ ተስፋ ዘራ። ከወታደራዊ አስተምሮ ጎን ለጎን የሚሰጠው የማህበራዊና የሳይንስ ዘርፎች ትምህርት እንደ ሳንካራ ያሉ ወጣቶችን አእምሮ ሳለ። ወታደራዊ ላልሆኑ የትምህርት አይነቶች በአስተማሪነት የተመደቡ ሲቪል ፕሮፌሰሮች የወጣቶቹ ክፍት አእምሮ ላይ ሐሳብ አዘመሩ። የጂኦግራፊና የታሪክ አስተማሪ እንደነበረው አዳማ ቱሬ ያሉ ምሁራን ሀገር መስራት የሚችሉ ወጣቶችን ለመፍጠር ተጉ። የቱሬ ተራማጅ ሐሳቦች ግላዊ አእምሮን ከመሞረድ አልፈው መንግስትን መናጥ የሚችሉ ፈንጂዎች ነበሩ። ቱሬ የሚያስተምርበት ተቋም ወታደራዊ መሆኑን በወጉ ስለሚረዳ በግሃድ ሐሳቡን ማንጸባረቅ አልወደደም።
ነገር ግን ሳንካራን ጨምሮ ብሩህ አእምሮ እንዳላቸው ያመነባቸውን ተማሪዎች ከመደበኛው ክፍለ ጊዜ ውጪ እየጋበዛቸው ያዋዛ ስለ አዲስ አይነት ስርዓተ መንግስት አስጠናቸው ስለ ኢምፔሪያሊዝም ኒዮ ሊበራሊዝም ኒዮ ኮሎኒያሊዝም ሶሻሊዝም ኮሙኒዝም እንዲሁም ስለ ሶቪየትና ቻይና አብዮቶች አፍሪካ ውስጥ ስለሚደረጉ የነጻነት ትግሎችና ተመሳሳይ ጉዳዮች ያነሳ አጠመቃቸው ቱሬ መሰረቱን ሴኔጋል ያደረገው በብዙ የፈረንሳይ ቀኝ ተገዢ ሀገራት ቅርንጫፎች ያሉት ቀጠናዊ የማርክሲስት ምስጥራዊ ቡድን አፍሪካን ኢንዲፔንደንስ ፓርቲ PAI አባል መሆኑ የታወቀው ዘግይቶ ነው። ወጣቱ ሳንካራ የፖለቲካ ንቃተ ህሊናው ከፍ እያለ መጣ። ብልሃት በተሞላበት መንገድ በአፐር ቮልታና በተቀረው ዓለም አብዮት መፍጠር እንደሚቻል ተገነዘበ። ከመደበኛ ትምህርቱና ፖለቲካዊ ተልእኮ ባሻገር የኦጋዱጉን ዙሪያ ገባ ማጥናት የጓደኝነት አድማሱን ማስፋት ያዘ። ሙዚቃ ነፍሱ ነች። ጊታር ይጫወታል። ፖለቲካ ውስጥ ከተጠረዙ አሜኬላ ሐሳቦች ፋታ ለመውሰድ ከነፍሱ ጋር የተሰናኘውን ሙዚቃ በጊታሩ ክሮች እየገረፈ ከመንፈሱ ዘልቃ እንድትቃኘው ያደርጋል። ከሶስት ዓመት በኋላ ወታደራዊ ስልጠናውን በብቃት አጠናቀቀ። ሌላ ህይወት፣ ሌላ አዲስ መስመር ከፊቱ ተዘረጋ። የፈረንሳይ ቀኝ ግዛት በነበረችው አፍሪካዊት ደሴት ማደጋስካር ውስጥ ባንጽራቤ ለሚሰጣው ከፍተኛ የመኮንንነት ስልጣና ከተመረጡት ሁለት ተማሪዎች ውስጥ አንዱ ሆኖ ሀገሩን ለቆ በረረ። ጥቅምት 1969 ማደጋስካርን ሲረግጥ ካደገበት ደሃና በረሃማ ሀገሩ የተለየ ተፈጥሯዊ አካባቢን አስተዋለ። ማደጋስካር ለምለም ጸዳል የተጎናጸፈች በጓሮዋ ተክልቶች የተሞላች ዋና ከተሞቿ ታሪካዊ የሚባሉ ህንጻዎች ሀውልቶችና መናፈሻዎች ያሉባት በርግጥም ከተወለደባት ሀገር ከፍ ያለ የእድገት ደረጃ ላይ የምትገኝ ሀገር ሆና ተበቀጨው። ባንጽራቤ የጦር ማሰልጠኛ የትምህርት አሰጣጡ ከመደበኛው ወታደራዊ ስልጠና ወጣ ያለ ሆኖ አገኘው። ውትድርናና ልማት ድርና ማግ የሚሆኑበትን ሳይንስ ተማረ። ያገጠጠ ምድረበዳ ለተዘረጋባት በረሃማ ሀገሩ ማርከሻ የሚሆን ለምለም ሐሳብ አእምሮ ውስጥ አቆጠቆጠ። ወታደሩ ከሀገሬው ጋራ መስተጋብር ፈጥሮ እንዴት ግብርና ለማዘመን እንደሚችል ወረቀት ላይ ብቻ ሳይሆን መሬት ላይም በተግባር አስተዋለ። የማደጋስካር ወታደሮች ግሩም የፈጠራ ሰዎች ናቸው። ከዋናው ግዳጃቸው ባሻገር ሀገሪቷን በልማት እንዴት ማጉልበት እንደሚቻላቸው ተከነዋል። ሳንካራ በልማት ስራቸው ከመደመሙ የተነሳ አብሯቸው ለመስራት ተጨማሪ አመታትን ለመቆየት ጥያቄ እስከማቅረብ ደርሷል። ማደጋስካር ማንነቱን በድጋሚ አፍርሶ ለመስራት ወሳኛ መሸጋገሪያው ሆነች። ወታደራዊ ክህሎቱን ከፍ አደረገ። ማህበራዊ መረዳቱ አደገ። ዘርፈ ብዙ በሆኑ ጉዳዮች ላይ የማይናቅ ግንዛቤን አዳበረ። የፈረንሳይኛ ቋንቋ ክህሎቱን ለማሻሻል በከፍተኛ ሁኔታ ታተረ። በተለይ ቃላቶችና ሐረጋትን ማዳቀል፣ አስቂኝ የሆኑ የቃላት ጨዋታዎችን መጫወት ላይ ልዩ ፍላጎት አደረበት። ተሰምቶ የማይጠገብ አንደበት ባለቤት የመሆኑ ምስጢር ከዚህ ትጋቱ የሚመነጭ ነው። የጽሑፍ ችሎታውንም በደንብ በመሞረድ የማሰልጠኛው ጋዜጣ አርታኢ እስከመሆን ደረሰ። የፖለቲካዊ ግንዛቤውንም የሚጨምርለት ነገር ላይ ከማተኮር ወደ ኋላ አይልም። በመደበኛ ክፍለ ጊዜ ለማስተማሪያነት ጥቅም ላይ ከሚውለው መጽሐፍት መካከል በማርክሲስት ጸሐፊያን የተዘጋጁ ወይም እንደ ሬኔ ዱሞ ያሉ ዕውቅ የፈረንሳይ የሐሳብ ሊቃን የሥራ ውጤቶች ይገኙበታል። ብዙዎቹ አሰልጣኞች ግራ ዘመም ፈረንሳውያን ምሁራን ናቸው። ሳንካራ አልፎ አልፎ ራት አብሯቸው እየተመገበ የሐሳብ ልውውጥ ያደርጋል። የፖለቲካ ዕውቀቱን ለማዳበርም ከመጽሐፍት ጋር ተወዳጀ። ሊሂቃንን ጆሮ ሰጥቶ አዳመጠ። በአካል የታዘበውን አብዮታዊ ለውጦች ባንክሮ መረመረ። በመጨረሻ ዓመት የማደጋስካር ቆይታው የተቀሰቀሰው ከባድ አብዮት ትልቁ የተግባር ትምህርት ሆኖ አልፏል። ገበሬዎች አመፁ፣ ሀገራዊ አድማ ተመታ፣ ከፍተኛ የሕዝብ ቁጥር የታየባቸው የጎዳና ላይ ተቃውሞዎች አየሉ። አፍቃሪ ፈረንሳይ የነበረው መንግሥት በተቃውሞዎቹ ተሽመደመደ። አመፁን መቀልበስ ሲሳነው ለወታደሩ ሥልጣኑን አሳልፎ ሰጠ። ለውጡ ቀስ በቀስ የስር ነቀል ለውጥ አቀንቃኝ መኮንኖች ወደ ኃላፊነት ያመጣ ነበር። ሳንካራ ባየው ነገር ተደመመ። ከአንድ የማሊ ጓደኛው ጋር ሆኖ ለውጡን በብቃት ከመሩት አብዮተኞች አንዱ የሆኑትንና
በኋላም ፕሬዝዳንት ሆነው የተሾሙትን ካፒቴን ራጽግራን ካለማግኘት ወደ ዋናው ከተማ መሩ። ተሳክቶላቸው አገኙአቸው። ነገር ግን አስቸኳይ ሥራ ስለነበረባቸው ብዙም ሳይቆዩ ተለዩአቸው። ጥቅምት 1973 ላይ ያንጽራቤ ስልጣናውን አጠናቆ ወደ አፐር ቮልታ ሲመለስ ለመምራት የተዘጋጀ በወጉ የሰለጠነ መኮንን ሆኖ ነበር። ህልሙ ዙፋን አልነበረም። በሰው ሰራሽና ተፈጥሯዊ ተግዳሮቶች ተቀፍድዳ የተያዘችውን ሀገሩን ማልማት መቻል እንጂ። በተለይ እንደ ጦር ሰራዊት ያሉ ተቋማት እንዴት ልማትን ማስፋፋትና ሁሉን አቀፍ ፖለቲካዊና ማህበራዊ ለውጥ ለማምጣት ጥቅም ላይ ይውላሉ የሚለው ሐሳብ ያስጨንቀው ያዘ። አሁን 24 ዓመት እድሜው ላይ ይገኛል። የምክትል ሌፍትናንት ማዕረግ ባለቤት ነው። ያለውን የትምህርት ደረጃ የተገነዘበው መንግስት በቦቦ ዲዮላሶ አዳዲስ ምልምሎችን እንዲያሰለጥን ኃላፊነት ጣለበት። ሳንካራ የሁለተኛ ደረጃ ትምህርቱን ወደ ተከታተለባት ቦቦ ዲዮላሶ በድጋሚ ሲያመራ የተጓዘው ብቻውን አልነበረም። የብዙ ጊዜ ታናሽ ወንድሙን ፖልንና እህቱን ፓውሊንን አስከትሎ ነው። 10ና 12 ዓመት ዕድሜ ላይ ይገኛሉ። ሁለቱ ልጆች እናታቸው በተፈጥሮ ለዘብተኛ በመሆኗ አባታቸውም ዕድሜ ስለተጫነው በተገቢው መንገድ ተቀርጸው እያደጉ አይደለም ብሎ ስላመነ ነው ይዟቸው የተጓዘው። ልክ ሆናችኋል ይለን ነበር ሲል ወንድሙ ፓውል ያስታውሳል። ፖልና ፓውሊን ከሳንካራ ጋር በመኮንኖች መኖሪያ ግቢ ውስጥ በልዩ ክትትል መኖር ጀመሩ። ፖል እንደሚያስታውሰው ሳንካራ የቤት ስራቸውን ቀን በቀን ይከታተል ነበር። ምንም እንኳን ሰራተኛ ቢኖረንም ይላል ፖል፣ ልብሳችንን ማጠብ፣ ንጽህናችንን መጠበቅ፣ እያንዳንዱን ነገር በስነ ስርዓት መያዝ ይጠበቅብን ነበር። ምክንያቱም ያ ወታደራዊ ስነ ምግባር ነው። ከዚያ ባሻገር ከወታደሮች ጋር አካላዊ እንቅስቃሴ መስራት የዘወትር ተግባሩ እንደነበረ ፖል ያስታውሳል። በዚያ የተነሳ ስፖርት የህይወቱ አንዱ አካል ሆኖ እንደዘለቀ ይናገራል። ለአዳዲሶቹ ምልምሎች ይሰጥ የነበረው ስልጠና ፕሮግራም ብዙም ሳይለወጥ ጠበቀው። በናፖሊዮን ቦናፖርቴ ወቅት የተቀረጸው የፈረንሳይ ወታደሮች ማሰልጠኛ ፕሮግራም ቅጂ አሁንም ሳይነካ አለ። በመሆኑም ከወታደራዊ ስልጠናው ጎን ለጎን ልክ ማደጋስካር ላይ እንደሰለጠነው የሲቪክ ትምህርቶች እንዲካተቱበት አደረገ። እሁድ ከሚሰጣቸው ስፖርታዊ ስልጠናዎች በተጨማሪ ቅዳሜ ጠዋት የሲቪክ ትምህርቶችን መስጠት ጀመረ። በክፍለ ጊዜው የዜጎች መብትና ግዴታዎች፣ የህግ አውጪዎች፣ የጦር ሰራዊቱና የፍርድ ቤቶች ስልጣንና ኃላፊነቶችን የሚዳስሱ ስልጠናዎችን ሲሰጥ ቆየ። መጀመሪያ ላይ ተመልማዮቹ ትርፍ ጊዜያቸውን እየተሻማባቸው እንደሆነ ስላሰቡ ትንሽ ከፋቸው። የኋላ ኋላ ግን በትምህርቱ እየተሳቡ መጡ። አንዳንድ ታሪኩን የጻፉ ሰዎች ሳንካራ የሰልጣኞቹን ሁኔታ ካስተዋለ በኋላ የሰው ልጅ ተፈጥሯዊ ባህሪ በሰጠው ልክ የሚቀበልና መለወጥ የሚችል ነው የሚለውን እሳቤውን እንዳረጋገጠለት ይመሰክራሉ። በቦቦ ዲዮላሶ የተገበራቸው አዳዲስ ሙከራዎች የወታደሮችን ቀልብ መግዛት ጀምረው ሳለ በ1974 ወደ ኦጋድጉ በድንገት በመዛወሩ በአጭሩ ተቀጨ። በኦጋድጉ የወታደራዊ ኢንጂነሪንግ ክፍል ውስጥ ተመደበ። አዲሱ የሥራ ድርሻው ማደጋስካር ላይ በመጨረሻ ዓመት የቀሰመውን ቴክኒካዊ ክህሎቱን ተግባር ላይ ለማዋል ዕድል ፈጠረለት። ከተማዋን እየዞረ የቤቶችን አሰራር፣ የመንገዶችን ግንባታና ሌሎች መሠረተ ልማቶችን በአንክሮ መረመረ። በሂደቱ አንዳንድ የጦር መኮንኖችና የመንግሥት ሹማምንቶች በጀት እንደሚቀሽቡ፣ ንብረትን እንደሚያሸሹና ቤተሰቦቻቸውን ዳጎስ ያሉ ጥቅሞች ያሉባቸው የሥራ መደቦች ላይ እንደሚያስቀጥሩ መረዳት ቻለ። ያየውን በገሃድ ከመተቸት አላመነታም። በዚህ ድርጊት ውስጥ በጉልህ እንደተሳተፉ የደረሰባቸውን ትጥቅና ምግብ አቅራቢ እንዲሁም የትራንስፖርት ሚኒስትሩን አጥብቆ ተቸ። ሚኒስትሩ ከአባቱ ጋር ልዩ ወዳጅነት ያለው የቴማ አለቃ ልጅ ነው። ሳንካራ ግን ከማጋለጥ አልተመለሰም። በእርግጥ በወቅቱ አንዳቸውም የተለየ ቅጣት አልተጣለባቸውም። ነገር ግን በወጣቱ ወታደር ስብዕና ብዙዎች አለቆቹ ተደመሙ። ሳንካራ የሰለጠነውን ሳያዛንፍ የመተግበር አቅም እንዳለው ለማሳየት ብዙ ጊዜ አልወሰደበትም። ህዳር 1974 ላይ በአፐር ቮልታና በማሊ መካከል የድንበር ግጭት ተቀሰቀሰ። ሳንካራ ወደ ድንበር ከተላኩ ወታደሮች መካከል አንዱ ነበር። በእርሱ የተመራ ጥቂት ቁጥር ያለው ሰራዊት ድንገተኛ ጥቃት ሰንዝሮ የማሊ ወታደሮችን ማረከ። እውነቱ በሚዲያ ተስተጋባ።
ሳንካራ የጦር ጀግና ተደርጎ ተወደሰ። ነገሩ በዚህ መንገድ ይገለጽ እንጂ ሳንካራ የሚኩራራበት ጀግንነት አልነበረም። ቅኝ ገዢዎች ባሰመሩት ድንበር የተነሳ ብዙ ባህልና ወግ የሚጋሩ ሁለት ደሃ ሀገራት መታኮሳቸው በእርሱ ዘንድ ተቀባይነት አልነበረውም። የጦርነቱ ሂደት በአንጻሩ ሳንካራ ከከፍተኛ የጦር አመራሮች አካሄድ ጋር ይበልጥ እንዲቃረን አደረገው። አብዛኞቹ ኪሳቸውን ለመምሏት ከመሯሯጥ የዘለለ የሰራዊቱን አቅም መገንባት ላይ፣ አገሩን በወጉ የሚጠብቅ የሰለጠነ ወታደር ማደራጀት ላይ ዳተኛ ሆነው አገኛቸው። በአጠቃላይ የጦርነቱ ሂደት የአገሪቷ ወታደራዊ አቅም በማሊ ወታደሮች መበለጡ በግልጽ ታይቷል። ቀጠናዊ አደራዳሪዎች በ1975 ገብተው ጦርነቱን እንዲቋጭ ባያደርጉ ኖሮ ሽንፈት ሊከናነቡ ይችሉ እንደነበረ እሙን ነው። በመንግስት ትግበራ ውስጥ የሚያስተውላቸው ነገሮች በሙሉ በአገሪቱ ስር ነቀል ለውጥ የግድ እንደሆነ በጽኑ እንዲያምን አደረጉት። በእርግጥ በወቅቱ ይሰማውና ያስበው የነበረው ነገር ከጥቂት ጓዶቹና ግራ ዘመም ከሆኑ ሲቪል ጓደኞቹ ጋር ካልሆነ በስተቀር በግልጽ አውጥቶ ለማሳየት አልወደደም። ይሁንና ስለ ሰራዊቱ ድክመት የሚሰነዝራቸው ከፊል ሐሳቦቹ በበላይ አዛዦች ዘንድም ተቀባይነት አገኙ። በተለይ ፕሬዝዳንት ላሚዛና የሳንካራን ወኔና ብቃት አደነቁ። ከዓመታት በኋላ ፕሬዝዳንቱ ጊዜውን ሲያስታውሱ ሳንካራ የወደፊቱ መሪ ሊሆን እንደሚችል ይሰማቸው እንደነበር ተናግረዋል። ሳንካራ የተነሰሰው አፈንጋጭ ፖለቲካ ሐሳቤ በጀማሪ መኮንኖች ጓድ ውስጥ በስፋት መዘዋወር ጀመረ። ከፍተኛ ባለስልጣናቱ የዚህ እንግዳ ነገር መሰረት እየያዘ መምጣት እንቅልፍ ቢነሳቸውም ፕሬዝዳንት ላሚዛና ግን ለነገሩ ብዙም ግድ አልነበራቸውም። ሳንካራም ለፕሬዝዳንቱ ያለው አክብሮት አልቀነሰም። በበዓላት ወቅት ደውሎ የመልካም ምኞት መግለጫ ሳይቀር ያስተላልፍላቸዋል። በ1976 ፕሬዝዳንት ላሚዛና በወቅቱ የሙሉ ሌፍትናንትነት ማዕረግ ባለቤት የነበረውን ሳንካራን አዲስ የተመሰረተውን ብሔራዊ ኮማንዶ ማሰልጠኛ ተቋም እንዲመራ ኃላፊነት ሰጡት። ከጋና ጋር በሚዋሰነው ድንበር ላይ በምትገኘው አነስተኛ ከተማ ፖ የተቋቋመው ይህ ማሰልጠኛ በዋናነት ሰራዊቱ የሚጎድለውን ከፍ ያለ ብቃት ያላቸው ተዋጊ ማፍራት ላይ እንዲያተኩር ኃላፊነት ተሰጥቶታል። ሳንካራ ተቋሙን ከአራት ዓመታት በላይ በበላይነት ሲመራ ቀደም ሲል በቦቦ ዲዮላሶ የጀመራቸውን አዳዲስ የሥልጠና ዕቅዶች ያለማንም የበላይ ኃላፊ ፈቃድ ለመተግበር ዕድል አገኘ። በማሰልጠኛ ተቋሙ የነበረው ክፍለ ጦር ከሁሉም ማሰልጠኛዎች ከፍ ያለ ብቃት ያላቸው ወታደሮች ተመርጠው የገቡበት ስለነበር የሥልጠናው ሂደት እጅግ ከወትሮው ጠጠር እንዲል ተደርጓል። ሳንካራ ለሰልጣኞቹ ደህንነት የሚገደው አሰልጣኝ ሆነ። በረሃማነት ቀስ በቀስ እየቀረጠፋት የነበረችው አፐር ቮልታ ለወታደሮቹ ቋሚ የውሃ አቅርቦት ማቅረብ ተስኗት ቆይቷል። ይህን ችግር ያጤነው ሳንካራ እጅግ ቀርፋፋ ስርዓት ያለውን ወታደራዊ ቃግዥ ሂደት ወደ ጎን ትቶ በራሱ ውሳኔ የውሃ ማመንጫ ሞተር ፓምፕ ገዝቶ ጥቅም ላይ አዋለ። በቀጥታ ለፕሬዝዳንት ላሚዛና አሳውቆ ፕሬዝዳንቱ ከጽፈት ቤታቸው ወጪውን እንዲሸፍኑ አደረገ። ወጣት ወታደሮች ደሞዛቸው በወጣ በቀናት ውስጥ ድራሹን እንደሚያጠፉት ስለሚያውቅ በአቅራቢያቸው ወደሚገኝ ባንክ ይዟቸው ይሄድና የባንክ ደብተር እንዲያወጡ ያደርጋቸዋል። ስለ ቁጠባና ገንዘብ አጠቃቀም መረጃ እንዲያገኙ ሁኔታዎችን ያመቻቻል። ሳንካራ ወታደሮቹ ያላቸውን ማኅበራዊ ግንዛቤና አእምሯዊ ብቃት ከፍ እንዲያደርጉ ያላሰለሰ ጥረት አደረገ። በወቅቱ ትልቁ ፈተና ሆኖበት የነበረው የተለያዩ የትምህርት ዘርፎችን ለማስተማር በግብዓትነት የሚያገለግሉ መጻሕፍትን ማሰልጠኛው በሚገኝባት ፖ በቀላሉ አለመኖራቸው ነበር። ክፍተቱን ለመድፈን እርሱም ሆነ ሌሎች ከፍተኛ አመራሮች ወደ ኦጋዱጉ ሲያቀኑ በብዛት ፖለቲካዊ ይዘት ያላቸውን መጻሕፍት ይዘው እንዲመለሱ እያደረገ ክፍተቱን ለመሙላት ሞክሯል። ሳንካራ ወታደር ከማኅበረሰቡ የተነጠለ መሆን የለበትም የሚል ጽኑ እምነት አለው። ነፍጥ አንግበው ሰላምና ደህንነትን ከማስከበር በተጨማሪ የአገሪቷን የልማት እንቅስቃሴዎች ከሕዝቡ ጋር መስተጋብር ፈጥረው እንዲመሩ አደረጋቸው። በተለያዩ ግብረሰናይ ድርጅቶች የተሰሩ የመጠጥ ውሃ ፕሮጀክቶች ላይ ያደረጉት ርብርብ አንቱታን አትርፎላቸዋል። በሕዝቡ ዘንድ የሰረጸውን የወታደር ገዳይ ስብዕናን ለመለወጥ ያልተለመዱ ነገሮችን እያስተዋወቀ ሕዝቡና ወታደሩ ይበልጥ እንዲወዳጁ አደረገ። እርሱ ራሱ በጊታር ተጫዋችነት የሚሳተፍበት የሙዚቃ ቡድን አደራጀ። ፖ ውስጥ ከሚገኙ
ሚሳኤል ባንድ ከተሰኙ ሲቪል የሙዚቃ ቡድኖች ጋር በቅንጅት ሙዚቃና የዳንስ ዝግጅቶችን በሳምንቱ መጨረሻ ለህዝብ ያቀረቡ ህዝቡ ደህንነት እንዲሰማው ብቻ ሳይሆን የመዝናኛ ማራጭ እንዲያገኝ እድል ፈጠሩለት። ሳንካራ በህዝብና በወታደሩ ዘንድ ምንም አይነት የስሜት መሻከር እንዲፈጠር አይሻም። በአንድ ወቅት ላጭር ተጨማሪ ስልጠና ወደ ሌላ ቦታ በተላከበት ጊዜ የተወሰኑ ወታደሮች ከከተማዋ ወጣቶች ጋር አምባጓሮ ውስጥ ገቡ። አንድ ኦጋዱጉ ያሉ ከፍተኛ የጦር መሪ ወታደሮቹን ወግነው ወጣቶቹን ማዋከባቸው ደግሞ ነገሩን አባባሰው። ሳንካራ ይህንን ሲሰማ በፍጥነት ወደ ፖ ተመልሶ ግጭቱ ስር ሳይሰድ አኮላሸው። ህዝቡና ወታደሩ ተባብሮ ሀገሩን እንዲያለማ እንጂ የአይጥና ድመት አባሮች ጨዋታ ውስጥ እንዲገባ ፈጽሞ አይፈቅድም። ፖ ከዋና ከተማዋ ኦጋዱጉ ከመቶ ማይል ያነሰ ርቀት ላይ ትገኝ ስለነበር ሳንካራ ቶሎ ቶሎ እየተመላለሰ ከጓደኞቹ ጋር ጊዜ ያሳልፋል። በዚያን ወቅት ካንዲት ማርያም ሴሪም ከተሰኘች ቆንጆ ጋር ተዋወቀ። ግንኙነታቸው እየጠነከረ መፈላለጋቸውም እያየለ መጣ። ፍቅራቸው ሰምሮ በ1979 በኦጋዱጉ ቀለል ባለ የካቶሊክ ቤተክርስቲያን ስነ ስርዓት በጋብቻ ተጣመሩ። የጥንዶቹ ገቢ አነስተኛ የሚባል ስለነበር ብዙ ሰው መጋበዝ አልፈለጉም። ነገር ግን የጓደኞቻቸው ርብርብ ተጨምሮበት እስከ 300 የሚደርሱ ድምተኞች የተገኙበት ሸጋ ድግስ ተደገሰ። የማሰልጠኛ ተቋሙን በመምራትና በቤተሰብ ኃላፊነት ተወጥሮም ቢሆን በአገሩ ስር እየሰደደ የመጣው ድህነትና የህዝብ የኑሮ ሁኔታ እንቅልፍ ይነሳው ጀመር። በ1980 70 ሚሊዮን ህዝብ በጉያዋ ያቀፈችው አፐር ቮልታ የህዝቧ አማካይ ዓመታዊ የነፍስ ወከፍ ገቢ $210 ብቻ ነበር። ከ10 ሰዎች አንዱ ብቻ በከተማ የሚኖር ሲሆን የጎልማሶች አማካይ የትምህርት ንጽጽር ከ11% ያነሰ ነው። እድሜያቸው ለትምህርት ከደረሰ ህፃናት 18% የሚሆኑት ብቻ የመጀመሪያ ደረጃ የትምህርት እድል ሲያገኙ፣ ከ3% ያልበለጡት ወደ ሁለተኛ ደረጃ ይሸጋገራሉ። ተደራራቢ ድርቅ፣ የመሬት መንሸራተትና የምርታማነት መቀነስ ሀገሪቷ ረሃብ ብርቅ እንዳይሆን አድርጎታል። ደካማ የአመጋገብ ስርዓትና በሽታ ህይወት በአጭሩ እንዲቋጭ ምክንያት መሆናቸው ቀጥለዋል። የሀገሪቱ ዜጎች አማካይ የመኖሪያ ዕድሜ 44 ዓመት ላይ ተቸንክሯል። በእነዚህ ያገጠጡ ሁኔታዎች ውስጡ የደማው ሳንካራ ስርነቀል ለውጥ እንደሚያስፈልግ በጽኑ አምኗል። ወደ ኦጋዱጉ በተመለሰባቸውና ለተጨማሪ ስልጠና ወደ ፈረንሳይና ሞሮኮ ባቀናባቸው ጊዜያት ተመሳሳይ ሐሳብ ከሚያራምዱ አካላት ጋር ያለውን ወዳጅነት ብልሃት በተሞላበት መንገድ አጠናከረ። ከነዚህ ሰዎች መካከል በመጀመሪያው የማሊ ጦርነት ወቅት የተዋወቀው፣ በኋላ ላይ ሞሮኮ ውስጥ በስልጠና ወቅት በድጋሚ ያገኘው ብሌስ ኮምፓውሬ አንዱ ነው። በ1978 ኮምፓውሬን የፖ ማሰልጠኛ ተቋም ምክትል ኮማንዶ አድርጎ ሾመው። ሌሎች ግንኙነቶቹ ከሲቪል ሰዎችና ትናንሽ ግራ ዘመም ድርጅቶች ጋር ሆኑ። የተወሰኑት የንግድ ድርጅቶች ሲሆኑ ብዙዎቹ ምሁራን ላይና ተማሪዎች ላይ የሚሰሩ ነበሩ። አብዛኛዎቹ የማርክሲስትን ጽንሰ ሐሳብ የሚደግፉ ከአፍሪካ ኢንዲፔንደንት ፓርቲ ጋር ግንኙነት ያላቸው፣ የሶቪየት ዩኒየን አካሄድ የሚስባቸው ናቸው። ከፊሎቹ በቻይናና በአልባኒያ እንቅስቃሴዎች የተማረኩ ነበሩ። ሳንካራ ይበልጥ በቀረባቸው ቁጥር ብዙዎቹ በፖለቲካ እሳቢዎች ጉሮሯቸው እስኪዝል ሲከራከሩ ከመዋል በዘለለ የህዝቡን የኑሮ መጎሳቆል መረዳት የማይችሉ መሆናቸውን አስተዋለ። ከነዚህ የማህበረሰብ አንቂዎች ጋር በተሳተፈባቸው ክርክሮችና ውይይቶች ብዙ ቁም ነገሮችን መገብየት ቢችልም አንዳቸውንም የመቀላቀል ፍላጎት አላደረበትም። ከዚህ ይልቅ በመኮንኖቹ ዘንድ ያለውን ቡድን በማጠናከር ነኝህን አካላት ግን ማሰልጠኛውን ሳይቀር እየመጡ እንዲጎበኙ እያደረገ ግንኙነቱን ቀጠለ። ቀስ በቀስ በሳንካራና ጓደኞቹ ዘንድ የለውጥ ነፋስ እየነፈሰ እንደሆነ መታመን ጀመረ። የእድሜ ጠገባ አክራሪ ፖለቲከኞች ጣመ ፈረካከስ እየሆነ መጣ። በአገሪቷ አመጽ ተበራከተ። እየገነነ በመጣው የወታደራዊ አዛዦችና ሲቪል ባለስልጣናት የሙስና ተግባር የተማረረው ህዝብ ቁጣውን በገሃድ ማሰማት ያዘ። ከብዙ አብዮቶች የተረዳውን ተግባር ላይ በመዋል ሳንካራ ገና ከጅምሩ ገብቶ ማዳከር አልመረጠም። ተገቢ ነው ብሎ እስካመነበት ወቅት ድረስ በትዕግሥት ጠበቀ። ክፍል 2፣ የፖለቲካ ጥንስስ።
1980 ሲብት የሳንጎሌ ላሚና ዛመንግስት ድፍን 15 ዓመታትን በስልጣን ላይ አሳልፈዋል። ካፈናና ከቀውስ ከመይጸዱት የምዕራብ አፍሪካ ጎራባች ሀገራት መንግስታት ጋር ሲነጻጸር የላሚዛና መንግስት የተረጋጋና በመጠኑ ላላ ያለ ነበር ማለት ይቻላል። ነገር ግን በመንግስቱ ዘንድ ያደገ የመጣው ዳተኝነትና ተለምዷዊ አካሄድ የናረ የመጣውን ማህበራዊ ኢኮኖሚያዊ ችግር ለመፍታት አቅም ያጠረው መጣ። ፕሬዝዳንት ላሚዛናን ጨምሮ አብዛኞቹ የመንግስት ሹማምንት የራሳቸውን ግላዊ ፍላጎትና ዝና ከማዳበር የዘለለ አንዳችም ማህበራዊ ፋይዳ ያላቸው ንቅዶች ሲተልሙም ሆነ ሲተገብሩ አልታያሉ። ፕሬዝዳንቱ በ1980 የዘመን መለወጫ እንኳን አደረሳችሁ መልእክታቸው ላይ ሲያማሩ እንደተሰሙት ባለስልጣናቱ የህዝቡን ችግርና ፍላጎት ከመረዳት ይልቅ በስልጣንና ገንዘብ አምልኮ ተቀይደው ተይዘዋል። ፕሬዝዳንቱ ይህን ይበሉ እንጂ በርሳቸው እድሜ የሚገኙ የጦር መሪዎች የሚያስጨንቃቸው ጉዳይ ወዲህ ነው። አላባራ ያለውን የሲቪል ፖለቲከኞች ጉትወታና የአንዳንድ ምሁራንና ተማሪዎች ተቃውሞ ረጭ ማድረግ ከቻሉ ሌላው እዳው ገብስ ነው። ጊዜ እንደከዳቸው አላስተዋሉም። ያሰቡትን ሳይፈጽሙም ማዕበል ደጃቸው ደረሰ። ህዳር 25 1980 በኮሎኔል ሳዬ ዘርቦ የተመራ የከፍተኛ መኮንኖች ቡድን በፈንቅለ መንግስት አካሄደ። ፕሬዝዳንት ላሚዛና ከሌሎች የጦር መኮንኖቻቸው ጋር ዘብጥያ ወረዱ። CMRPN በሚል ራሱን ያደራጀው ቡድን የመንግስት አደረጃጀት አፈረሰ። ህገ መንግስቱን ሰረዘ። ብሔራዊ ምክር ቤቱን አከሰመ። የሁሉንም የፖለቲካ ፓርቲዎችና የማህበረሰብ እንቅስቃሴዎችን አገደ። በኢንዶ ቻይና ዘመቻ የፈረንሳይ ወታደር አባል የነበረው ዘርቦ የመፈንቅለ መንግስቱ ዓላማ የተዘረከረከውን የላሚዛናን መንግስት የማጥራት እርምጃ ሲል ጠራው። በአገዛዙ ውስጥ ህግ እንዲከበር እንደሚያደርግና ሙስናን ነቅሎ እንደሚጠል ቃል ገባ። ለዚህም በቀድሞ የመንግስት ኃላፊዎች የተፈጸሙ ወንጀሎችን የሚመረምርና የሲቪል ሰርቪስ ሪፎርም የሚሰራ ኮሚቴ አዋቀረ። መፈንቅለ መንግስቱ ከጅምሩ ድጋፍ አገኘ። በሲኤምአርፒኤን የተዋቀረው አዲስ መንግስት ተራማጅ ሀገር ወዳድ ሲቪል ሚኒስትሮችን በማካተቱ ከንግድ ማህበራት በኩል ትልቅ ድጋፍ ተቸረው። ሳንካራ በዚህ መፈንቅለ መንግስት ውስጥ ምንም ተሳትፎ አልነበረውም። በእርግጥ ወጣት መኮንኖች ለመፈንቅለ መንግስቱ ድጋፍ አልነፈጉትም። ሳንካራም ይሁን ጓደኞቹ ሙስናን ለመዋጋት ቁርጠኛ እስከሆነ ድረስ ሊደግፉት አላመነቱም። ነገር ግን በመሪነት የተሰባሰቡትን ኮሎኔሎች የፖለቲካ አክራሪነት በጥርጣሬ ከማየት አልተመለሱም። በመሆኑም የቆሙበት መስመር አደገኛ ሆነባቸው። በአንድ በኩል እንደ ወታደራዊ ኃላፊነታቸው የበላይ መኮንኖቻቸውን መከተል ሲጠበቅባቸው፣ በሌላ በኩል ደግሞ በአዲሱ መንግስት ውስጥ ኃላፊነት ወስዶ መስራት ያሰቡትን ስር ነቀል ለውጥ ለማምጣት አመቺ እንደማይሆን አመኑ። በሳንካራ የሚመራው የወጣት መኮንኖች እንቅስቃሴ ገና ያልጠና ስለነበረ በሂደቱ ውስጥ ተጽዕኖ ለመፍጠር አደጋች እንደሚሆንበት ግልጽ ነው። ያም ሆኖ የእነዚህ ወጣት መኮንኖች ተቀባይነት በሰራዊት ውስጥም ይሁን ውጪ ባለው የምሁራንና የተማሪዎች ስብስብ ዘንድ እያደገ ከመሄድ ያገደው አልነበረም። አጀማመር ላይ የነበራቸው ተቀባይነት እየሳሳ የመጣው የሲኤምአርፒኤን መኮንኖች በስልጣናቸው ጸንተው ለመቆየት ያግዛቸው ዘንድ እነኚህን ወጣት መኮንኖች ወደ ራሳቸው ማስጠጋት ያዙ። ወጣቶቹን የማማለል እንቅስቃሴ ላይ ተጠመዱ። የሳንካራን የመምራት ብቃትና ያለውን የፖለቲካ ድጋፍ ያጤነው ወታደራዊ መንግስት የሰራዊቱ መምሪያ ክፍል ኃላፊ አድርጎ ሾመው። ብዙም ሳይቆይ የሚኒስትርነት ሹመት ቀረበለት። ሳንካራ ግን ለሹመቱ ዝግጁ አልነበረም። በጥንቃቄ በተጻፈ ደብዳቤ በንጹህ ህሊናው ምንም አይነት የፖለቲካ ስልጣን ላለመውሰድ መወሰኑን ጠቅሶ ለዘርቦ አሳወቀ። አንዳንዶቹ ሲቪል የፖለቲካ ጓዶቹ በውሳኔው ተስማሙ። ሌሎቹ በአንጻሩ በቀጥታ እምቢታን መግለጹ ሊያስጠረጥረውና እሱንም ሆነ ጓደኞቹን ሊያስቀረጥፋቸው እንደሚችል አስረድተው ኃላፊነቱን እንዲቀበለ ወተወቱት። በመጨረሻም ከብዙ ድርድር በኋላ ያለ ልቡ የኢንፎርሜሽን ሚኒስትር ሆኖ ተሾመ። ሹመቱን ሲረከብ ሁለት ቅድመ ሁኔታዎችን አስቀመጠ። አንደኛው በፖማ ሰልጠኛ ተቋም ምክትሉ ሆኖ የሚያገለግለው ብሌስ ኮምፓውሬ የእርሱን ቦታ እንዲተካ ይደረግልኝ የሚል ነው። ሁለተኛው በሚኒስትርነት ቦታው የሚቆየው
የሚተካው ሰው እስኪገኝ ለሁለት ወራት ብቻ እንደሆነ እንዲቀበሉት የሚጠይቅ ነበር። መስከረም 13 1981 ሳንካራ የመጀመሪያው በሆነው የመንግስት ሚኒስትርነት ቦታው ላይ ተሰየመ። በዚህ የሥራ ኃላፊነት ብዙ እንደማይቆያው ቃል ነገር ግን ቦታው ላይ ስካለ ድረስ በሥርዓትና በቁርጠኝነት ማገልገሉን ቀጠለ። የትምርት ቤት ታማኝ ጓደኛውን ፊዴል ቶዌን የጽፈት ቤቱ ኃላፊ አድርጎ ሾመ። እሳት የላሱ ወጣት ጋዜጠኞችን መልምሎ የብሔራዊ ጣቢያውን ሥራ እንዲከታተሉ አሰማራ። ገና ከጅምሩ የሳንካራ የሚኒስትርነት ጠባይ እስካሁን በመንግሥት ውስጥ ከታዩ ሚኒስትሮች ሁሉ የተለየ ሆነ። መንግሥት የመደበለትን መኪና ትቶ ብስክሌት እየጋለበ ወደ ሥራ ይመላለሳል። በኦጋዱጉ አቧራማ ጎዳናዎች ላይ እንደ ተራ ሰው በብስክሌት ሲመላለስ መታየቱ በእርግጥም ይህ ሰው ቅንጦት የማያሸንፈው ወጣት የሕዝብ አገልጋይ የመሆን ፍላጎት እንዳለው ማሳያ ተደርጎ ተወሰደ። ለጋዜጠኞች የሳንካራ የኢንፎርሜሽን ሚኒስትርነት አመራር ከቀደመው ሚኒስትር ፍጹም የተለየ ሆነባቸው። የቃላት አጠቃቀማቸውን እንዲያለሳልሱና የመንግሥትን ተግባር እንዲያንቆለጳጵሱ ከማሳሰብ ይልቅ ያዩትንና የታዘቡትን በቅጡ እንዲዘግቡ ያበረታታቸው ገባ። ለዓመታት የዘለቀውን የመንግሥት ወከባ እንዲህ በቶሎ አውልቆ መጣል ቀላል ባለመሆኑ አንዳንድ ጋዜጠኞች የዚህን ወታደር አመራር በጥርጣሬ መመልከታቸው አልቀረም። ውሎ ሲያድር በዚህ ሰው አመራር የሚዲያ ሚና በጥልቀት መመርመር ላይ የሚተጋ ሆነ። በከፍተኛ ኃላፊነት ላይ ባሉ አካላት የሚፈጸሙ ቅሌቶች የግል በሆነው ሎብ ዘርቫንተር ጋዜጣ ላይ ብቻ ሳይሆን መንግሥታዊ በሆነው ሳምንታዊ ጋዜጣ ኬር ፎር አፍሪካ ላይም ይወጡ ጀመር። በአንድ የኢንቨስትመንት ባንክ ኃላፊ በነበረ ግለሰብ የሕዝብ ሀብት መመዝበሩን ጦማሮች አወጡ። የንግድ ሚኒስቴር ውስጥ ያለ አንድ ባለሥልጣን ለአንድ ነጋዴ ሕጋዊ ባልሆነ መንገድ የስንዴ አስመጪነት ፈቃድ ሰጥቷል የሚል ዘገባ ተነበበ። እነዚህ መረጃዎች በሕዝብ ዘንድ ቁጣን ቀሰቀሱ። ይሁንና በወቅቱ የተከሰሱት በሙስና የተጠረጠሩት የተወሰኑ የፖስታ ቤት ሠራተኞች ብቻ ናቸው። ወግ አጥባቂዎቹ የመንግሥት ባለሥልጣናት በጋዜጦቹ ዘገባ አልተደሰቱም። ይባስ ብሎ ፖሊስ የብሔራዊ ዜና አገልግሎት ዳይሬክተሩን የኢንቨስትመንት ባንኩን መረጃ ያለ አግባብ ይፋ አድርጓል በሚል ክስ ለጥያቄ እንደሚፈልገው አሳወቀ። ሳንካራ ይህንን ሲሰማ በቀጥታ ለሀገር ውስጥ ጉዳይ ሚኒስትሩ ተቃውሞውን አቀረበ። ቀጥሎ በጻፈው ደብዳቤ እንዲህ አይነቱ ማዋከብ ሚዲያው የተቋቋመበትን ትክክለኛ መረጃ ለሕዝብ የማድረስ አደራ የሚቀለብስ ነው ሲል ድርጊቱን ኮነነ። ወዲያው የፖለቲካ ትኩሳት በሀገሪቷ በድጋሚ አገረሸ። በሲኤምአርፒኤን የሚመራው መንግሥት ቃል እንደገባው ሙስናን ከመዋጋት ይልቅ የመንግሥት ተቺዎችን ማዋከብ ላይ ተጠመደ። ሞጋች የተማሪ ማኅበረሰብ አንቂዎች ታሰሩ። ለሠራተኛ ማኅበራት የተሻለ የኑሮ ሁኔታ ይፈጠርልን ጥያቄ የመንግሥት ምላሽ መብት መግፈፍ ሆነ። ዋነኛውን የፌዴሬሽን ማኅበራት አፈረሰ። የሳንካራ የትምህርት ቤት ጓደኛ የነበረውን ሶማን ቱሬን ጨምሮ የፌዴሬሽኑ አመራሮች እንዲታሰሩ ትዕዛዝ ተላለፈባቸው። ቱሬ በሳንካራ የአክስት ልጅ ኸርነስት ኖንግማ አድራኦጎ አውቶሞቢል ሸሽቶ ወደ ጦር ማሰልጠኛው አፖ መሄዱ ተነገረ። የሲኤምአርፒኤን እያደር ጨቋኝ መሆን አባዜ ሳንካራና ወጣት መኮንኖች የራሳቸውን የፖለቲካ እንቅስቃሴ እንዲያጠናክሩ አስገደዳቸው። በዘረጉት የሐሳብ ማንጸባረቂያ አስኳል ውስጥ በሰራዊቱ እንዲሁም በተማሪዎችና በማኅበራት ኅብረት ውስጥ ካሉ ጓዶቻቸው ጋር እቅድ መንደፍ ጀመሩ። ሳንካራ ከመንግሥት ጋር ያለውን ንክኪ ጨርሶ አቋረጠ። ከኃላፊነቱ እንዲያነሱት ሲወተውት የሲኤምአርፒኤን ሰዎች ጆሮ ዳባ ብለው ለሁለት ወራት ተስማምቶ የያዘውን ኃላፊነት ሰባት ወራት እንዲቆይበት ስላደረጉት በራሱ ፍቃድ ኃላፊነቱን ለመልቀቅ ተገደደ። መልቀቁን ትንሽ ድራማዊና ቆስቋሽ በሆነ መንገድ አሳወቀ። ሚያዝያ 12 1982 የሲኤምአርፒኤን መኮንኖች የመጀመሪያውን ዋና ግምገማ ሊያካሂዱ ሦስት ቀናት ሲቀሯቸው ሳንካራ ለፕሬዝዳንቱ በቀጥታ የመልቀቂያ ደብዳቤውን አስገባ። መንግሥታቸው ለጥቂቶች የቆመና ብዙሃኑን የዘነጋ መሆኑን በድፍረት አንጸባረቀ። ቀጥሎም በአፍሪካ የሲኒማ ዘርፍ ኃላፊ ሚኒስትሮች ስብሰባ የመዝጊያ ሥነ ሥርዓት ላይ በቀጥታ የሬዲዮ ስርጭት ንግግር በሚያደርግበት ወቅት በገዛ ፈቃዱ መልቀቁን አወጀ። ፕሬዝዳንት ዜርቦ በታደሙበት በዚያ ሥነ ሥርዓት ላይ
ስለመናገር ነጻነት ጠንከር ያለ ንግግር አደረገ። ንግግሩን ተግሳጽ ህዝባቸውን ላፈኑቱ ሲል ቋጨ። ከፈተኛ መኮንኖች ሳንካራን ወዲያውኑ በማሰር ቁጣቸውን ገለጹ። ከማረጉ ዝቅ አድርገው ዴዱጉ ከመገኘው ወታደራዊ ካምፕ ላኩት። የሳንካራ ግልጽ ተቃውሞ በከፍተኛ መኮንኖችና በወጣት መኮንኖች መካከል ያለው ግንኙነት ጥርት ያለ መስመር እንዲያበጃ አደረገ። ለዩነቱ ከሶስት ቀናት በኋላ በተካሄደ ግምገማ ላይ ፍርጥርጥ ብሎ ታየ። ኮምፓውሬና የሳንካራ ሌላኛው ወዳጅ ሄነሪ ዞንጎ ራሳቸውን አገለሉ። እንደ ሳንካራ ሁሉ እነርሱም ወደ ሩቅ ወታደራዊ ካምፖች ተጋዙ። ተራርቀው በመታሰራቸው የተነሳ በዋኖቹ የስርነቀል ለውጥ ናፋቂ መኮንኖች መካከል የነበረውን የመረጃ ልውውጥ ማስቀጠል አዳጋች ሆነ። ሆኖም በተበጣጠሰና በተራራቀ ጊዜም ቢሆን መልእክት መለዋወጥ አላቆሙም። ቀሪዎቹ በፊናቸው የመረጃ ልውውጡ እንዳይቋረጥ ሳያሰልሱ ጥረት አደረጉ። በሲኤምአርፒኤን ውስጥ የተፈጠረው የአቋም መከፋፈል ደግሞ የበለጠ እንዲጠናከሩ እድል ፈጠረላቸው። በተከፋፈለው ሰራዊት ውስጥ የሳንካራንና ጓደኞቹን ሚስጥራዊ አካሄድ የማያውቁ የፕሬዝዳንት ዜርቦ ተቀናቃኞች መፈንቅለ መንግስት ለማድረግ ቆርጠው ተነሱ። ሊያደርጉት ባሰቡት መፈንቅለ መንግስት ውስጥ ወጣት የለውጥ ናፋቂ መኮንኖች እንዲሳተፉ አግባቧቸው። ጓዶቹ ስለ እቅዳቸው ባዋዩት ጊዜ ሳንካራ ጉዳዩን ውድቅ አደረገባቸው። በወታደራዊ የበላይነት የሚደረግ መፈንቅለ መንግስት የታሰበው ለውጥ አያመጣም። ከዚህ በፊት የሲቪል ፖለቲከኞችና የለውጥ ታጋዮች ያሳተፈ የፖለቲካ ግንኙነት መፈጠር መቻል አለበት ሲል ሊያስረዳቸው ሞከረ። የሳንካራ ደጋፊዎች በሐሳቡ ተስማምተው ወደ ኋላ ፈገፈጉ። ሌሎች መኮንኖች ግን በሰራዊቱ ኢታማጆር ሹም ኮማንደር ጋብርኤል ሶቤ ዮሪያን እየተመሩ እርምጃ ወሰዱ። ህዳር 7 1982 የዜቦርን መንግስት አወርደው ሲኤስፒ የተሰኘ ወታደራዊ መንግስት አቋቋሙ። መፈንቅለ መንግስት አድራጊዎቹ የተሰባሰቡት ዜርቦን በመቃወም ብቻ ስለነበር የተቀናጀ ቅድም ሆነ የተደራጀ አመራር አልነበራቸውም። በመሆኑም የስርነቀል ለውጥ ጠንሳሾቹ ወደሚፈልጉት መንገድ ሊመሯቸው ቀላል ሆነላቸው። በሲኤስፒ የመጀመሪያ ውሳኔ ላይ ተጽዕኗቸው በጉልህ ታየ። የዜርቦ መንግስት ሀብት በማባከን፣ በሙስና፣ በአቋራጭ መበልጸግ፣ በሰራተኞችና ተማሪዎች ጭቆና እንዲወገዝ ያሰሙት ድምፅ ሚዛን ደፋ። ሲኤስፒ ከሁሉም ወታደራዊ እዞች የተውጣጡ 120 አባላት ያሉት ሰፋ ያለ አካል ሆኖ እንደገና እንዲዋቀር ያቀረቡት ሐሳብ ተቀባይነት አገኘ። በመፈንቅለ መንግስቱ ወቅት ሳንካራ ከሳምንታት በፊት የተወለደለትን ሁለተኛ ልጁን ኦገስትን ለማየት ተፈቅዶለት ኦጋዱጉ መጥቶ ነበር። ኦጋዱጉ ውስጥ መታየቱ ከመፈንቅለ መንግስቱ ጀርባ ያለው ቁልፍ ሰው እርሱ ሳይሆን አይቀርም ተብሎ እንዲወራ በር ከፈተ። በእርግጥ በሲኤስፒ ውስጥ ባለው የመሪነት እጥረት የተነሳ ቡድን ውስጥ ያሉ የእርሱ ደጋፊዎች ስሙን ለፕሬዝዳንትነት አስተላልፈዋል። እርሱ ግን ለመቀበል አልወደደም። ሌሎች ጓዶች የመፈንቅለ መንግስቱን መሪ ሶሜ ዮሪያንን በአማራጭነት አቀረቡ። ነገር ግን የስርነቀል ለውጥ እንቅስቃሴው መኮንኖች ሰውየው የሀገሪቱ የመጀመሪያ ፕሬዝዳንት ሞሪስ ያሜኦጎ ወዳጅና ወግ አጥባቂ ነው ሲሉ ውክልናውን ተቃወሙ። በመጨረሻም የሰራዊቱ የሕክምና አገልግሎት ኃላፊ የነበረው ዣን ባፕቲስት ኦድራኦጎ ፕሬዝዳንት እንዲሆን ስምምነት ላይ ተደረሰ። የስርነቀል ለውጥ አብዮተኞቹ በአዲሱ የሲኤስፒ ሰፊ ስብሰባ ውስጥ ተጽዕኗቸው ከቁጥራቸው ገዝፎ መታየት ጀመረ። የሳንካራ የቅርብ ሰዎች የሆኑት ኮማንደር ዣንና ምክትል ሌፍትናንት ሂሊየን የሲኤስፒ ሴክሬታሪ ጀነራል ምክትል ሴክሬታሪ ጀነራል ሆነው ተሾሙ። በመጀመሪያ የሥራ ኃላፊነታቸው ሳንካራን፣ ኮምፓውሬንና ዞንጎን ወደ ቀድሞ የካፒቴንነት ማዕረጋቸው እንዲመለሱ አደረጉ። አሁን ነገሮች መስመር እየያዙ መጡ። ሳንካራ ለውጡን በወጉ ሊጠቀምበት ተዘጋጀ። ሕዝቡና የተራማጅ ለውጥ አቀንቃኞች ይበልጥ እንዲቀራረቡ በትጋት ማሰነ። ሳንካራ መንግሥትን በይፋ ባይቀላቀልም የሲኤስፒን ውክልና እየተቀበለ የተለያዩ ሕዝባዊ ስብሰባዎች ላይ ንግግር እንዲያደርግ ዕድል ተሰጠው። ታሳስ መጨረሻ ላይ በተካሄደው ተጽዕኖ ፈጣሪ የሁለተኛ ደረጃና ዩኒቨርሲቲ መምህራን ኅብረት ስብሰባ ላይ በውክልና ንግግር እንዲያደርግ ተላከ። በንግግሩ ተስፋን የሚፈነጥቅ መልእክት አስተላለፈ።
እንደ ቮልቲክ ህዝቦች ሁሉ በችግሮች ውስጥ ሲንከላወስ የኖረው ሰራዊት በትግሉ ታሪክ ሊቀየር ጫፍ መድረሱን አስታወቀ። አዲሱ መንግስት የማህበራት መብቶችን እንደሚያስከብር ቃል ገባ። የግል ጋዜጣ የሆነው ሎብዘርቫንተር በንግድ ማህበራትና በመንግስት መካከል ለአመታት የዘለቀ መሸነጋገል ቢታየም አንድ የቮልታይክ ወታደራዊ መሪ የሆነ መኮንን በዚህ ልክ በይፋ እንዲህ አይነት ቃል ሲገባ ሳንካራ የመጀመሪያው ሆነ ሲል ጻፈ። በቀጣይ ወር ጥር 10/1983 እንደ አውሮፓውያን አቆጣጠር CSP የሳንካራን እያደገ ያለ የፖለቲካ ተቀባይነት ከግምት ውስጥ በማስገባት የሀገሪቱ ጠቅላይ ሚኒስትር አድርጎ ሰየመው። በዚህ ጊዜ ሳንካራ ሹመቱን በፍጹም ዝግጁነት ሳያመነታ ተቀበለ። አዲሱ ስልጣን ከፕሬዝዳንት ኦድራ ኦጎን ቀጥሎ የሀገሪቱ ሁለተኛው ቁልፍ ሰው እንዲሆን አስቻለው። የሚኒስትሮችን የቀን ከቀን ክንውን የመምራት ኃላፊነት የርሱ ሆነ። ሳንካራ የካቲት 1/1983 እንደ አውሮፓውያን አቆጣጠር ላይ ቃለ መሐላ ፈጽሞ በይፋ ስልጣኑን ተረከበ። በበዓለ ሲመት ንግግሩ ላይ የመንግስትን ስልጣን የተረከቡት እርሱና ጓደኞቹ ከራሳቸው ይልቅ የሁሉ ጊዜ የችግሮች ገፈት ቀማሽ የሆነውን ሰፊውን ህዝብ ያለ አድሎ እንደሚያገለግሉ ቃል ገባ። ህዝቡ ነጻነትን ይሻል አለ። ይህን ነጻነት በተወናበደ መንገድ እየተረጎምን ከፊሎች በብዙሃኑ ላይ ዝርፊያ፣ ያላግባብ መበልጸግና ምዝበራን የሚያስፈጽሙበት አውድ ልናደርገው አይገባም ሲል አስጠነቀቀ። የመንግስት ባለስልጣናት ተሽሞንሙነውና ተሸልመው ከሚውሉባቸው ቅንጡ ቢሮዎቻቸውና መኖሪያ ቤቶቻቸው ወጥተው ከህዝባቸው ጋር ዝቅ ብለው በመስራት አርአያ እንዲሆኑ ጥሪውን አስተላለፈ። በጠቅላይ ሚኒስትርነት ስልጣኑ ለመጀመሪያ ጊዜ ሀገሩን በዓለም አቀፍ መድረክ የመወከል እድል አገኘ። የካቲት መጨረሻ አካባቢ ፈረንሳይና እንደ ኮት ዲቯር ያሉ ጎረቤት ሀገራት በሀገሩ ላይ ያላቸውን ከፍተኛ ተጽዕኖ እንዲቀንሱ ለማድረግ ከሊቢያው መሪ ሙአመር ጋዳፊ ጋር በሊቢያ ተወያየ። ጋዳፊ ሞቅ አድርጎ ተቀበለው። ድጋፉ እንደማይለየው ቃል ገብቶ በክብር ሸኘው። በዚያ ወር ጋዳፊ ለአፍታ አፐር ቮልታን ጎብኝቶ ተመለሰ። ይህ የሁለቱ መሪዎች መቀራረብ በአንዳንድ ብዙሃን መገናኛዎች ዘንድ ሳንካራ የጮሌው የሊቢያ መሪ ሎሌ እየሆነ ነው የሚል ትችት አስነሳበት። በእርግጥ ጋዳፊም ሳንካራ የእርሱን የፖለቲካ አካሄድ እንዲከተል ግፊት ያደርግ እንደነበር ተሰምቷል። ሳንካራ ግን እንዲህ ሲል መልሶለታል። እኛ ለፖለቲካ እንግዳ አይደለንም። በእርግጥ ያንተ ልምድ እናደንቃለን። ግን የምንኖረው የራሳችንን ነው። መጋቢት አጋማሽ ላይ ሳንካራ ሀገሩን አፐር ቮልታን ወክሎ ኒው ደሊ ላይ በተካሄደው የታዳጊ ሀገራት ስብሰባ ላይ ታደመ። በዚህ ስብሰባ ወቅት የኩባው ፊደል ካስትሮን ጨምሮ የሞዛምቢኩን ሳሞራ ማኬልና የግሪናዳውን ሞሪስ ቢሾፕን ከመሳሰሉ አብዮተኞች ጋር የመገናኘት እድል አገኘ። ሳንካራ ስብሰባው ላይ ባደረገው ንግግር በግልጽ የነን አላይንድ ሙቭመንት ደጋፊ መሆኑን አንጸባረቀ። ለኤልሳልቫዶር ጸረ ኢምፔሪያሊስት አቀንቃኞችና በሳንዲኒስታ ለሚመራው የኒካራጓ መንግስት ዕውቅና ሰጠ። ሳንካራ ጊዜው መድረሱን ሲረዳ በሀገሩ አፐር ቮልታ አብዮተኛ አመለካከቱን በግልጽ ማንጸባረቅ ያዘ። መጋቢት 26/1983 ላይ CSP በከፍተኛ አመራሮቹ የሚመራ ትልቅ ህዝባዊ ንቅናቄ በኦጋድጉ አካሄደ። በመጀመሪያ ሴክሬታሪ ጀነራሉ ሊንጋኒ አጭር የመክፈቻ ንግግር አደረገ። በንግግሩ መዝባሪዎችንና አፍራሽ የኢምፔሪያሊስት እንቅስቃሴዎችን አወገዘ። የእርሱ ንግግር ተከትሎ ሳንካራ መድረኩን ተረከበ። በቅድሚያ እያደረጋቸው ያሉትን የውጭ ግንኙነቶችና ዓለም ላይ ካሉ አብዮተኞች ጋር የፈጠረውን ትስስሮች አስፈላጊነት አጉልቶ ለማሳየት ሞከረ። ቀጠለና በየዘርፉ ተሰግስገው የህዝቡን የሚመዘብሩ አካላት ላይ ጠንከር ያለ ትችት ሰነዘረ። ቢሮክራቶች፣ የፓርቲ ፖለቲከኞች፣ የሃይማኖትና የማህበረሰብ መሪዎች ነን ባዮችና ሙሰኛ ባለስልጣናት ከፍተኛውን ውርጅብኝ ተቀበሉ። እነኚህን የህዝብ ጸር ብሎ የሰየማቸውን አካላት የአጥር ላይ እስስቶችና የተራቡ ቀበሮዎች ሲል ወረፋቸው። በንግግሩ ጣልቃ ታዳሚውን ለማሳተፍ ጥያቄ አዘል መልእክቶችን ይወረውር ነበር። በሙስና የተጨማለቁ የህዝብ አገልጋዮች በመንግስታችን ውስጥ እንዲቆዩ ትፈልጋላችሁ? ህዝቡ
አንፈልገም እንግዲያውስ ለናስወግዳቸው ይገባል እናስወግዳቸዋለን ቀጠል አደረገና ሙሰኛው ታደሮች አብረው እንዲቀጥሉ ተፈልጋላችሁ ህዝቡ አንፈልገም እንግዲያውስ ለናስወግዳቸው ይገባል እናስወግዳቸዋለን ሳንካራ መድረኩን ሲለቅ ፕሬዝዳንት ኦድራኦጎ ያዘጋጀውን ንግግር ለማሰማት መድረኩ ላይ ወጣ ነገር ግን በጠቅላይ ሚኒስትሩ በግልጽ ተበልጧል ንግግሩ ቀልብን የሚገዛል ነበርም ከተወሰኑ ሳምንታት በኋላ ግንቦት 14 ላይ ሌላ ተመሳሳይ የህዝብ ንቅናቄ በቦቦ ዲዮላሶ ተካሄደ ተመሳሳይ ስሜት ተንጸባረቀ ሳንካራ ንቅናቄውን ለመታደም ከተጠሩት የተማሪ ንቅናቄ አባላት ዘንድ የተለየ ድጋፍ ተበረከተለት ፕሬዝዳንት ኦድራኦጎ ለንግግር ሲነሳ ታዳሚው በፍጹም ዝምታ ተቀበለው ቀጥሎ ንግግሩን ማሰማት ሲጀምር ታዳሚው ሳንካራ ሳንካራ የሚል አንድ አይነት ድምጽ እያሰማ ተበተነ የሳንካራ በሀገር ውስጥና በውጭ የፖለቲካ ተቀባይነት ማግኘት ሀገር ውስጥ ያሉ አብዮተኞች ከእርሱ ጋር ያላቸውን ቀረቤታ እንዲያጠናክሩ ምክንያት ሆኗቸዋል ነገር ግን ይህ ሁኔታ ወጋጥባቂ በሆኑ የሲኤስፒ መኮንኖችና በፈረንሳይ መንግስት ዘንድ አልተወደደም ከቦቦ ዲዮላሶ ንቅናቄ ከሁለት ቀናት በኋላ የፈረንሳዩ ፕሬዝዳንት ፍራንሷ ሜትሮ የአፍሪካ ጉዳዮች አማካሪ የሆኑት ጋይ ፔን ለይፋዊ ጉብኝት አፐር ቮልታ ተገኙ በቀጣዩ ቀን ጠዋት ግንቦት 17 የታጠቁ ወታደሮች የሳንካራን ቤት ከበው በቁጥጥር ስር አዋሉት የተቀሩት ወታደሮች የከተማዋን ቁልፍ ቦታዎች ተቆጣጥረው ሊንጋኒን አሰሩ ካፒቴን ዞንጎ ድርጊቱን በመቃወም የተወሰኑ ወታደሮችን አደራጅቶ ምላሽ ለመስጠት ተሰናዳ ይህን ያዩት የመንግስት አካላት ሳንካራ ከታሰረበት ሆኖ ከዞንጎ ጋር በስልክ እንዲገናኝ አደረጉ ሳንካራ ደም መፋሰስን ለመግታት ሲል ነገሩን እንዲተው ስላለሳለሰው ዞንጎ ለጊዜው እንቅስቃሴውን ገታ የፖለቲካ አንቂ የሆነው ጓደኛው ቫለሪ ሶሜ በበኩሉ ከስራት ሸሽቶ ወደ ፖ ማሰልጠኛ ቀና የፖ ኮማንዶዎችን እየሆነ ስላለው ነገር አስረድቶ እንዲዘጋጁ አደረገ ካፒቴን ኮምፓውሬ ጉዞ ላይ ስለነበር ሊያደራጃቸው ባይችልም የተቀሩት ኮማንዶዎች ራሳቸውን አደራጅተው ከተማዋን ተቆጣጠሩ ኮምፓውሬ ከሄደበት ተመልሶ ሲቀላቀላቸው ደግሞ በይፋ ኦጋዱጉ ላይ ላለው መንግስት እንደማይታዘዙ አስታወቁ ሳንካራን ያሰረው አዲሱ ሲኤስፒ 11 የተሰኘው አደረጃጀት ዣን ባፕቲስት ኦድራኦጎን ለስሙ በፕሬዝዳንትነት ከፊት አስቀመጠ ከኋላ ዘዋሪ ሆኖ ብቅ ያለው ግን ሶሜ ዮሪያን ነበር ሳንካራ ገለል ከተደረገ በኋላ በዚያው ቀን ፕሬዝዳንት ኦድራኦጎ ከፔን ጋር ተወያየ በንግግራቸው ከፈረንሳይ መንግስት ከፍተኛ የሆነ የገንዘብ ድጋፍ እንደሚያገኝ ቃል ተገባለት ሳንካራን ገሸሽ በማድረግ የተወሰደው ፖለቲካውን የመቀልበስ እርምጃ ነገሩ ይበልጥ እንዲያተኩስ ምክንያት ከመሆን ውጪ መፍትሄ አላመጣም ተቃውሞው ሊቀጣጠል ጊዜ አልወሰደበትም ከግንቦት 20 እስከ 21 ኦጋዱጉ ቁጣን በተቀላቀሉ ተቃውሞዎች ተናጠች ተማሪዎች የከተማዋ ወጣቶችና የተለያዩ ማህበራት አባላት ተቃውሞውን አጦዙት ተቃዋሚዎች የሳንካራን ስም በጩኸት እየጠሩ ቁጣቸውን አንጸባረቁ ኢምፔሪያሊዝም እንዲያከትም ከድርጊቱ ጀርባ እንዳለች የታመነባት ፈረንሳይ እጇን እንድታነሳ አሳሰቡ በከፍተኛ የህዝብ ተቃውሞ የተፈረከረከው አዲሱ መዋቅር በፖ የሚገኙ ኮማንዶዎች እንቢተኝነትን ሲያስተውል ለመለሳለስ ተገደደ ወዲያው ሳንካራንና ሊንጋኒኒን ከእስር ፈቶ ድርድር እንዲጀመር ፍላጎቶች ታዩ ሳንካራ ወደ ፖ ማሰልጠኛ ሳይቀር እንዲሄድ ተፈቀደለት በፖ የጀግንነት አቀባበል ጠበቀው ፖለቲካዊ ፍጥጫው እንዲህ እንዲያያለ ለሁለት ወራት ቀጠለ የሳንካራውያን ስብስብ ለማይቀረው ለውጥ ራሱን በወጉ አደረጀ በመኮንኖችና በሲቪል ፖለቲከኞች መካከል እቅድ ተነደፈ ማን የትኛውን የሚኒስትርነት ቦታ ይረከባል የሚለው በዝርዝር ለውይይት ቀረበ
ከግራ ዘመም ቡድኖች ተማሪዎችና የማህበራት ተወካዮች ተውጣጣ ህቡ ኮሚቴ ተዋቀረ። የፖ ወታደሮች ለወጣቶች ወታደራዊ ስልጠና መስጠት እንዲጀምሩ ተደረገ። ይህ የሆነ ባለበት ወቅት በኦጋዱጉ መንግስትና በፖ ኮማንዶዎች መካከል መልእክተኞች ተመላለሱ። ነገሩ እየተካረረ ሲመጣ ሳንካራ ደም መፋሰስን ለማስቀረት ከፕሬዝዳንት ኦድራኦጎ ጋር ድርድር አካሄደ። ነሐሴ 4 1983 ላይ በተካሄደው ድርድር ኦድራኦጎ ከፕሬዝዳንትነት በፈቃዳቸው እንደሚለቁ አሳወቁ። ከጀርባ ሆኖ መንግስትን ሲዘውር የነበረው ሶሜ ዮሪያን ግን ሳንካራን ሊንጋኒንና ዞንጎን አስገድሎ ስልጣን የመጠቅለል ወሳኝ ቅድ መንደፉን ፖለሚገኙ የኮምፓውሬ ኮማንዶዎች መረጃ ደረሰ። የፖ ኮማንዶዎች ሳይቀደሙ ለመቅደም ፈጣን እርምጃ ለመውሰድ ተገደዱ። ነሐሴ 4 ድርድሩ በተካሄደበት ቀን ከሰዓት በኋላ የፖ ኮማንዶዎች በብሌስ ኮምፓውሬ እየተመሩ ፖል ለቀው ወደ ኦጋዱጉ አመሩ። ፖ ባስታጠቋቸው ሲቪሎች እንድትጠበቅ አደረጉ። ኮማንዶዎቹ ከአንድ የካናዳ የግንባታ ተቋም በተገኙ ትላልቅ መኪኖች እየተጫኑ በፍጥነት ኦጋዱጉ ደረሱ። ቁልፍ ቁልፍ ቦታዎችንም ፈጥነው ከበቡ። የፕሬዝዳንቱን ቢሮ፣ ሬዲዮ ጣቢያውን፣ የጸጥታና የደህንነት ዋና መስሪያ ቤቱንና በጉያም ካምፕ የሚገኙ የታጠቁ ቡድኖች ሁሉም ተከበቡ። በህቡ የተደራጁ የሲቪል ቡድኖች በበኩላቸው መንገድ በመምራትና የመብራት መስመሮችን በማጥፋት ወሳኝ ሚና ተጫወቱ። ምሽት 3 ሰዓት ከ30 ላይ በተቀናጀና በብልሃት በተመራው ዘመቻ ኮማንዶዎቹ ኢላማ ውስጥ የነበሩትን ሁሉንም ወሳኝ ቦታዎች በቁጥጥር ስር አዋሉ። ወጣት መኮንኖች የአየር ኃይሉንና የጦር መሳሪያ ከመቸት ካምፑን የራሳቸው አደረጉ። ባጭሩ በውስን መስዋዕትነት መንግስትን ማቆላሸት ቻሉ። ያልጠበቁት ውርጅብኝ የዘነበባቸው ሶሜ ዮሪያንና ሌላው ወጋት ባቂ መኮንን ፌዴል ፈረጠጡ። ከብዙ ቀናት ማሳደድ በኋላ በመሸሽ ላይ ሳሉ በተክስ ልውውጥ ተገደሉ። ነሐሴ 4 ምሽት 4 ሰዓት ላይ ሳንካራ የመንግስትን መወገድና የአዲሱን አብዮት መጀመር በራዲዮ አበሰረ። ሌሊቱን ሙሉ በፈረንሳይኛ በሙሬና በጉርኑሲ ሲያስተላልፍ ባደረው መልእክቱ አዲስ ብሔራዊ አብዮታዊ ምክር ቤት መቋቋሙን ይፋ አደረገ። በሁሉም የሀገሪቱ አካባቢዎች ያሉ ነዋሪዎች በያሉበት ራሳቸውን በማደራጀት እንዲደግፉት ጥሪ አስተላለፈ። የአዲሱ መንግስት ዓላማ ህዝቡን ወደ እውነተኛ ነጻነት ማሸጋገር እንዲሁም ተጨባጭ ኢኮኖሚያዊና ማህበራዊ ለውጥ ማምጣት መሆኑን አጽንኦት ሰጥቶ ተናገረ። ምዕራፍ 3 አዲስ ሀገር አዲስ ማንነት። ሳንካራና ጓዶቹ ነሐሴ 4 1983 ላይ የመንግስትነት ስልጣኑን ሲረከቡ ፓርቲያቸውን ናሽናል ካውንስል ኦፍ ሪቮሉሽን ሲኤንአር የሚል ስያሜ ሰጡት። ስያሜው ሊያጠራጥር በማይችል ሁኔታ ሰዎቹ ለስር ነቀል የፖለቲካ ለውጥ የተዘጋጁ ስለመሆናቸው ማሳያ ተደርጎ ተቆጠረ። በቀጣዩ ቀን ኦጋዱጉ በድጋፍ ሰልፍ ማዕበል ተጥለቀለቀች። የድጋፍ ሰልፎቹ በተለያዩ ከተሞች ተካሄዱ። በሰልፎቹ ላይ በተለይ በወጣቶች ዘንድ የተንጸባረቀው ስሜት ሀገሪቷ በመጨረሻ ተጨባጭ ስር ነቀል ለውጥ ሊካሄድባት ነው የሚል ተስፋን አጫረ። የ33 ዓመቱ ፍልቅልቅ ቆፍጣና ወታደር ጊዜ ማባከን አልወደደም። የአብዮቱን መስመር በግልጽ አስቀመጠ። ድንቁርናን፣ በሽታንና ምዝበራን በፍጥነት ማዳከም፣ ህዝቡን ለልማት በማሰለፍ የሀገሪቱ ምጣኔ ሀብት እንዲንሰራራ ማድረግና የህዝቦቿ ኑሮ የተቃና ሀገር በአጭር ጊዜ ውስጥ መገንባት ዋነኛዎቹ የአብዮቱ ግቦች መሆናቸውን ገለጸ። በሲኤንአር የለውጥ ቀንዲልነት ህዝቡ በነቂስ የተሳተፈበት ሁሉን አቀፍ የልማት ዘመቻ እቅድ ይፋ ተደረገ። እያንዳንዱ ነዋሪ በዙሪያው ካለው ጋር ጉድኝት በመፍጠር ለዘመቻው እንዲዘጋጅ ጥሪ ቀረበ። ይህን ጥሪውን በሬዲዮ የታደመው ህዝብ በቀናት ልዩነት የለውጥ ደጋፊ ኮሚቴዎችን በየመንደሩ አዋቀረ። በኦጋዱጉ ደሃ ሰፈሮች ውስጥ
እንደ ነገሩ የተደራጀው ህዝባዊ ኮሚቴ የማዋቀር ዘመቻ በጊዜ ሂደት በደንብ ቅርጽ ያዘ። በጥቂት ወራቶች ውስጥ 7000 በሚጠጉ የገጠር መንደሮች ውስጥ ተዋቀረ። ሳንካራ ፕሬዝዳንት ሆኖ ሲያገለግል ሁለት ዋና ዋና አካላትን ይመራል፣ መንግስትንና ፓርቲውን CNRን። ወታደሮችና ሲቪሎች ተዋቀረው መንግስት ሀገራዊ ቅዶችን ማስተግበር ላይ በትኩረት ሲሰራ፣ CNR በበኩሉ የመንግስትን አጠቃላይ እንቅስቃሴ የበላይ ሆኖ ያስተዳድራል። ለደህንነት ሲባል መጀመሪያ ላይ የCNR አባላት እነማን እንደሆኑ ይፋ ባይደረግም ሳንካራ፣ ኮምፓውሬ፣ ዞንጎ፣ ሊንጋኒና ቫሊኔር ሶሜ ዋና ዋናዎቹ እንደሆኑ ይታመናል። በCNR ውስጥ ውሳኔዎች በጋራ ስምምነት ብቻ እንዲተላለፉ ተወሰነ። አንዳንዴ ሳንካራ ያመጣቸው ሐሳቦች ሳይቀሩ ውድቅ ይደረጉ ነበር። ይሁን እንጂ ሳንካራ ካለው ፖለቲካዊ ብቃት፣ ብልህነትና ተናግሮ የማሳመን ክህሎቱ የተነሳ በህዝብ ዘንድ ያለውን ተጽዕኖ ፈጣሪነት የሚገዳደር አባል ለመጥቀስ ያስቸግራል። ስልጣኑን ከተረከበ ከሁለት ወራት በኋላ ሳንካራ የመንግስትን የተለያዩ አንኳር የዕቅድ አቅጣጫዎች በንግግር መልክ አሰማ። ለአመታት የዘለቀውን የተተበተበ መንግስታዊ አሰራር ተቸ። በቅኝ ግዛትና በድህረ ቅኝ ግዛት ወቅት በነበሩ መንግስታት መካከል ተፈጥሯዊ ልዩነት እንዳልነበረ አስረዳ። ያለፈው የአፐር ቮልታ የ23 አመታት የነጻነት ጉዞ ለጥቂት ቱጃሮች የገነት ህይወት ሆኖ ሲዘልቅ፣ ለብዙሃኑ ጭቆን ህዝብ ግን የማይታገሱት ሲኦል ሆኖ አልፏል ሲል በስሜት ተናገረ። ባለፈው ግንቦት ወር ላይ እንዳደረገው ንግግር ሁሉ እነኚህን መዝባሪዎች የህዝብ መዥገሮች ሲል ኮነናቸው። ለውጡ በዋነኝነት ትኩረት የሚያደርገው የደሃው ሰራተኛ፣ ነጋዴና ገበሬ ህይወት ማሻሻል እንደሚሆን አስረግጦ ተናገረ። አብዮቱ አፐር ቮልታን የሚመስል ዲሞክራሲያዊ ስርዓት ይገነባል። ተንሰራፍቶ ያለውን ኢምፔሪያሊስቶች አፈናና የተላላኪዎቻቸውን ረጅም እጅ ይቆርጣል። ምዝበራን ያስቆማል። ሀገሪቷን ጨምድዶ የያዛትን ማኅበራዊና ኢኮኖሚያዊ ማነቆ ቆርጦ ጥሎ የድሃውን ኑሮ ያጎለምሳል። በሲኤንአር የለውጥ መሪነት በአሮጌው መንግሥታዊ ሥርዓት ውስጥ የነበረውን የአገልግሎት መስጫ መንገድ ሁሉ በአዲስ እየተተካ የሕዝብ ዲሞክራሲያዊ እንቅስቃሴ በራሱ በሕዝቡ የሚረጋገጥ እንዲሆን ይደረጋል ሲል ማረጋገጫ ሰጠ። በባለ ሲመት ንግግሩ ላይ የሚሆን በሌሎች ሕዝብን ባነጋገረባቸው መድረኮች በጉልህ እንደሚስተዋለው ሳንካራ የማርክሲዝምን እሳቤ አቀንቃኝ መሆኑ በግልጽ ይታያል። በሩሲያ በቻይናና በኩባ ለተደረጉ አብዮቶች ልዩ ድጋፍ ያሳያል። ለጉዳይ ወደ ቢሮው ለገባ ሰው የማርክስና ኤንግልስን መጽሐፍ በደርደሪያው ላይ የሌኒንን መጽሐፍ ጠረጴዛው ላይ በብዛት መመልከት የተለመደ ነው። በእርግጥ ሳንካራ የትኛውንም አይነት መጽሐፍ ከማንበብ የሚመለስ ሰው አልነበረም። ከሃይማኖታዊ መጽሐፍም መጽሐፍ ቅዱስንና ቁርአንን በወጉ አንብበዋል። ሌሎች ከማርክሲስት አስተሳሰብ ውጭ ያሉ የለውጥ አቀንቃኝ መጽሐፍትንና በተራማጅ እሳቤ ውስጥ ያሉ ጸሐፍት ያበረከቷቸውን የጽሑፍ ሥራዎች ያነባል። ግላዊ አስተሳሰቡ ምንም ይሆን ምን የሚመራውን አብዮት ግን ከሶሻሊዝም ጋራም ይሆን ከኮሚኒዝም ጋራ ማያያዝ አልፈለገም። እንደ ሳንካራ ምልከታ አፐር ቮልታ እጅግ በድህነት አረንቋ ውስጥ የምትገኝ በጣም ዝቅተኛ ደሞዝ ተከፋይ የሰራተኛ መደብ ያላት አገር ናት። በዚህ ሁኔታ ውስጥ የመጀመሪያው እርምጃ ጸረ ኢምፔሪያሊዝም አብዮት ማካሄድ እንጂ አንደን ፖለቲካዊ እሳቤ ህዝቡ ላይ መጫን ተገቢ ሆኖ አላገኘውም። በመሆኑም ዋና ዋና ፈተናዎቹ የውጭ ተጽዕኖን መቋቋም፣ የሀገሪቱን አንድነት ማጠናከር፣ ኢኮኖሚውን ማነቃቃትና እንደ መሃይምነት፣ ረሃብና በሽታ የመሳሰሉ ስር የሰደዱ ማኅበራዊ ችግሮችን መፍታት ናቸው። እንደ ብዙሃኑ የአፍሪካ ሀገራት የድንበር ስሪት የአፐር ቮልታ ድንበር በብዛት አርቲፊሻል ተደርጎ ይቆጠር ነበር። የፈረንሳይ ቅኝ ገዢዎች 60 የሚጠጉ የተለያዩ ቋንቋዎችን የሚናገሩ፣ እስልምናን፣ ክርስትናንና ሌሎች ሀገር በቀል እምነቶችን የሚያምኑ፣ የተለያየ ወግና ስርዓት ያላቸውን ብሔሮች በአንድ ጥላ ስር አሰባሰቡ። በእርግጥ በጥንታዊው የሞሲ ኢምፓየር የተነሳ የአፐር ቮልታ ወሰን እንደ ሌሎች ጎረቤት ሀገራት ሁሉ ዘፈቀዳዊ አልነበረም። በብሔሮች መካከል ያለው ግንኙነት በአመዛኙ ከጸብ የጸዳ ስለነበር በመካከላቸው ያለውን መስተጋብር አስቸጋሪ አላደረገውም።
በሞሲዘር የበላይነት ዝንባሌ በመጠኑ ቅር ከመሰኘት በዘለለ ስር የወጋ ጥላቻ በመካከላቸው አልነበረም። የፈረንሳይ የ1932 እና የ1947 የሀገሪቱን ድንበር ወደ ኮት ዲቮር፣ ማሊና ኒጀር የመመለስ የመቀለስ ሙከራ ጠንካራ ብሔራዊ ስሜት የተላበሰ የነጻነት አቀንቃይ መጥፋትና ከነጻነት በኋላም ለዓመታት ተንሰራፍቶ የቀጠለው የፈረንሳይ ጣልቃ ገብነት ተዳምረው በህዝቡ ዘንድ አንድ አይነት የሀገር ፍቅር እንዳያድግና እንዳይቀነቀን ምክንያት ሆኖ ቆይቷል። ከዚህም ባሻገር በድህረ ቀኝ ግዛት ወቅት የተፈራረቁት መንግስታት የመንግስት ስርዓታቸውን ወደ ሁሉም አካባቢዎች የመዘርጋት ውስንነት በህዝቡ ዘንድ አገናኝ የሆነ የተመሳሳይ ዜግነት መረብ እንዳይኖርና አብሮነት እንዳያቆጠቁጥ ዋነኛ እንቅፋቶች ሆነው ዘልቀዋል። ሲናር ሊገነባት ያለማት ሀገር ከሙስና የጸዳችና ጤታማ ብቻ ሳትሆን ልማቷ ለመጀመሪያ ጊዜ ከዋና ከተሞቹ አልፎ ወደ ሁሉም የገጠር አካባቢዎች የዘለቀ ሁሉንም እኩል መዳኘት የሚችል ወደ ሰፊ መንግስት ያላት ሀገር ነው። ያለፉት መንግስታት ከከተሞቹ ውጪ ያሉ አካባቢዎችን ሲያስተዳድሩ የነበሩት በእጅ አዙር በጎበዝ አለቆችና በአካባቢው ሹማምንት በኩል ስለነበር ከዋና ከተማዋ ኦጋዱጉና ከተወሰኑ ከተሞች በስተቀር በሌሎች አካባቢዎች የመንግስት ስርዓት መዘርጋት ብዙም ረብ ያለው ሆኖ አላገኙትም። የሳንካራው ሲናር ወደ ስልጣን ሲመጣ የነበረውን ሁኔታ በመረዳት አካታች የሆነ የፖለቲካ መስመር መከተልን መረጠ። ለሁሉም ብሔሮች የማህበራዊና ፖለቲካዊ የተሳትፎ ሜዳ መፍጠር ዋና ዓላማው አድርጎ ተንቀሳቀሰ። ፓርቲው ሲናር በቁጥር በዛ ያሉ ሞሲዎችን ይዞ የነበረ ቢሆንም ቦቦ፣ ጉሩንሲ፣ በልህና ሌሎች ብሔሮችም ቀላል የማይባል ቁጥር ነበራቸው። የሳንካራ ሲልሚ ሞሲ መሆን ደግሞ የህብረ ብሔርነቱን ውክልና እንዲጎላ አደረገው። ሲናር ስልጣኑን ከተረከበ ከወራት በኋላ አዳዲስ የአስተዳደር ወሰኖችን ከለለ። ለአስተዳደር ይመች ዘንድ ከበፊቱ ግዛቶች አነስ አነስ ያሉ 30 አስተዳደሮች ተቋቋሙ። እያንዳንዱ አስተዳደር 10 የሚጠጉ አውራጃዎች እንዲኖሩ ተደረገ። አውራጃዎቹ በህዝብ ኮሚቴዎች በተዋቀሩ ምክር ቤቶች ሲመሩ ለምክር ቤቶቹ ከማዕከላዊ መንግሥት በቀጥታ የተሾሙ ኃላፊዎች ተመደቡላቸው። የ30ዎቹ አስተዳደሮች መቀመጫ የሆኑት ከተሞች ከመንግስት በተመደቡ ልዩ አስተዳዳሪዎች እንዲመሩ ሲደረግ፣ ከንቲባዎቻቸው ግን በህዝብ ኮሚቴዎች የሚመረጡ ነበሩ። በመንግስት በቀጥታ የተመረጠ ከንቲባ የነበራት ዋና ከተማዋ ኦጋዱጉ ብቻ ነበረች። ሲናር ነሐሴ 1984 የመንግስትን ስልጣን የተረከበበትን አንደኛ ዓመት ሲያከብር የሀገሪቱን ታሪክ የቀየረ አንድ ተግባር አከናወነ። ኢምፔሪያሊዝምን በጉልህ ሊያስታውሱ ከሚችሉ ነገሮች ዋነኛ የሆነውን የሀገሪቱን ስያሜ አፐር ቮልታን ብሩኪና ፋሶ ወደሚል ይፋዊ መጠሪያ ቀየረ። ብሩኪና ፋሶ ከሁለት ሀገር በቀል ቋንቋዎች የተዋቀረ ስያሜ ነው። ትርጉሙም የቆራጥ ህዝቦች ምድር፣ የኩሩ ህዝቦች ምድር እንደማለት ነው። ይህ እርምጃ መንግስት ያለውን ሐቀኝነትና አንድነትን የማጠናከር ቀን አይነት ከማጉላት ባሻገር ስያሜው ሀገር በቀል ማንነትን የሚያንጸባርቅ መሆኑ አስወደሰው። ህዝቦቿ ብሩኪናቤ የተሰኙ ኩሩ አፍሪካውያን እንዲሆኑ አስቻለ። የአዲሱ መንግስት የሀገሪቷን ስም ከአፐር ቮልታ ወደ ብሩኪና ፋሶ የመቀየር ሂደት ሀገራዊና አፍሪካዊ ማንነትን የማስመለስ እርምጃ ነው። የቆራጥ ህዝቦች ምድር የሚል ትርጉም የያዘው ብሩኪና ፋሶ የሚለው ስም በራሱ የብዙ ቋንቋዎች ውህድ ነው። ብሩኪና የሚለው የሞሲዎች ቋንቋ ከሆነው ከሙሬ የተወሰደ ሲሆን፣ ፋሶ ደግሞ ከጁላ የተወሰደ ነው። ብሩኪናቤ ላይ ያለችው ቤ የምትለው ተቀጽላ የፐልህ ቋንቋ ከሆነው ፉልፉልዴ የተወሰደች ነች። የቶማስ ሳንካራ የለውጥ ጉዞ ዓላማ የምዕራባውያኑን ዲሞክራሲ ቅጂ ማራባት አልነበረም። ይልቁንም በቀኝ ግዛት ቀንበር ጎብጠው ክብር ተነፍጓቸው የኖሩትን ጭቆን ህዝቦች አንገት ቀና የሚያደርግ እነሱን የሚመስል ስርዓት መቅረጽና ከምዕራባውያን ተጽዕኖ የተላቀቀች ነፃ አፍሪካን መገንባት የሚቻልበትን ስርዓት ለአፍሪካውያን ማሳየት ነው። በ1984 ስያሜው በይፋ ከመቀየሩ በፊት ብሔራዊ ጣቢያው ብሩኪና ፋሶ የሚለውን ሀረግ ማስተዋወቅ ላይ ተጠመደ። ምን ያህል ገላጭና የብዙ ባህሎችና ቋንቋዎች ውቅር እንደሆነ በህዝቡ ዘንድ እንዲሰርጥ ያለመሰልቸት ሲያስተጋባ ከረመ። የቴሌቪዥን ዜና በፈረንሳይኛ ቋንቋ ብቻ መተላለፍ ቀርቶ በሙሬና በሌሎች ሀገር በቀል ቋንቋዎች ጭምር መተላለፍ ጀመረ።
ብዙሃኑ ብሩኪናቤ ቴሌቪዥን ስላልነበረው ዋና የመረጃ ምንጭ በነበረው ሬዲዮ 11 ቋንቋዎች የስርጭት ቋንቋዎች ሆኑ። በቀኝ ግዛት ወቅት የማስተማሪያ ቋንቋ የነበረው ፈረንሳይኛ ብቻ ነበር። ከነጻነት በኋላ ሙሬ፣ ጁላና ፉልፉልዴ በተወሰኑ የመጀመሪያ ደረጃ ትምህርት ቤቶች በመከራነት ጥቅም ላይ ዋሉ። ቋንቋዎቹ ትኩረት በመነፈጋቸው የተነሳ በ1980 በተደረገው እንቅስቃሴ እንኳን 60 ከሚሆኑ ቋንቋዎች በመጠኑ የተጠኑት 36ቱ ብቻ ነበሩ። ከነዚህ ውስጥ የጽሑፍ ቅርጽ እንዲኖራቸው የተደረጉት ደግሞ 14ቱ ብቻ ናቸው። የሳንካራ መንግስት በጊዜ ሂደት የሚተገበር ብዙ ቋንቋዎችን ወደ ማስተማሪያነት የሚያመጣ አዲስ የትምህርት ፖሊሲ ከለሳ ረቂቅ አስተዋወቀ። ምንም እንኳን ይህ ዕቅድ በእርሱ ዘመን በትምህርት ቤቶች የመተግበር ዕድል ባያገኝም በ1986 የተካሄደው የጸረ መሃይምነት ዘመቻ ግን ከነ ግብአተ እጥረቱም ቢሆን በ9 ቋንቋዎች እንዲሰጥ ተደርጓል። መንግስት ከተለያዩ የሀገሪቷ አካባቢዎች የተውጣጡ የማህበረሰብ ተወካዮች ባህላቸውንና ወጋቸውን የሚገልጡባቸው መድረኮችን ማመቻቸት አንዱ ብሔራዊ ስሜት የመቀስቀሻ መንገድ አድርጎ ሰርቶበታል። ለሳምንት በዘለቀው የጎዋው የ1984 የባህል ፌስቲቫል ወቅት ከተለያዩ ብሔሮች የመጡ የዳንስ ቡድኖች፣ ሙዚቀኞች፣ ሸማኔዎች፣ ቀራጺያን፣ ጸሐፊያንና ሰዓሊያን ተሰጧቸውን በሚያንጸባርቁ ውድድሮች ላይ ተሳትፈው ሽልማት ተበርክቶላቸዋል። አሸናፊ ከነበሩ የልብ ወለድ፣ የግጥም፣ የተውኔት ጽሑፎችና አጫጭር ልብ ወለዶች ውስጥ በፈረንሳይኛ፣ በሙሬ፣ በጁላና በፉልፉልዴ ቋንቋዎች የተጻፉ ሥራዎች ይገኙባቸዋል። እንዲህ አይነት ትዕይንቶች በተወሰኑ ፌስቲቫሎች ብቻ የተገደቡ አልነበሩም። ዋና ዋና የፖለቲካ ሰልፎች፣ ኮንፈረንሶችና ልዩ ልዩ ሁነቶች ከተለያዩ ብሔሮች የተሰባሰቡ ዳንሰኞችና ሙዚቀኞች በሚያከናውኗቸው ትዕይንቶች እንዲከፈቱ ይደረግ ነበር። በሳንካራ የግዛት ዘመን አፍሪካዊ ባህልና ማንነት አብቦ ታይቷል። አብዛኛው ብሩኪናቤ በአፍሪካዊ ማንነቱና በብዝሃ ባህሉ መኩራት የጀመረበት ወቅት ነበር። ምዕራፍ 4 እንግዳ መሪ እንግዳ ተግባር። ስልጣን ተቆናጦ ብዙ ሳይቆይ ቤተሰቦቹንና ዘመድ አዝማዶቹን ሰበሰበ። እንዲህም አላቸው፣ እኔ የሀገሪቱ ፕሬዝዳንት በመሆኔ ልታገኙ የምትችሉት የተለየ ጥቅም አይኖርም። እያንዳንዳችሁ የምትበለጽጉት በሥራችሁና በድካማችሁ ልክ እንጂ በእኔ የፕሬዝዳንትነት ሥልጣን ፈጽሞ ሊሆን አይችልም። የፕሬዝዳንት ቤተሰቦች ስለሆናችሁ ብዙ አደግዳጊዎች ስጦታ ይዘውላችሁ ሊመጡ ይችላሉ። በፍጹም እንዳትቀበሉ። ከእጅ መንሻቸው ጀርባ ድብቅ ፍላጎት አለ። ከአንድ የብሩኪናቤ ጋዜጠኛ ጋር ባደረገው ቃለ ምልልስ በአንደበቱ እንዲህ ሲል ተደመጠ፣ በዙሪያዬ ያሉትን ሁሉ አንዱ የቤተሰባቸው አካል በታሪክ አጋጣሚ የሀገሪቱ ፕሬዝዳንት በመሆኑ የተነሳ የተለየ ጥቅም ለማግኘት እንዳያስቡ አስተምሬያቸዋለሁ። ያላቸውን ንብረት ምንም ይሆን ምንም ሊያገኙት የሚገባው ሰርተውና ለፍተው እንጂ የፕሬዝዳንቱ ቤተሰብ በመሆናቸው መሆን የለበትም። ሚስቴም ትሁን እህት ወንድሞቼ፣ አሊያም ወደፊት የሚያድጉት ልጆቼ በእኔ ሥልጣን የተነሳ የተለየ ጥቅም ሊያገኙ አይገባም። የመንግሥት ባለሥልጣናት መሬት ተጸይፈው የሚፈሱባቸውን ቅንጡ ሊሞዚኖች በሽያጭ አስወገደ። ለእነርሱም ይሁን ለከፍተኛ ባለሥልጣናቱ ተራ የሚባሉ መኪኖችን ብቻ አስቀረ። ሚኒስትሮች በመንግሥት ይሸፈንላቸው የነበረው ወጪያቸው ተሰረዘ። የመንግሥት መኪና የተመደበላቸው የሥራ ኃላፊዎች መኪኖቹን ከመንግሥት የሥራ ሰዓት ውጪ ማሽከርከር እንደማይችሉ ተነገራቸው። ይህም መኪኖቹን በመጠቀም ያልተገባ የግል ንግድም ይሁን ሌላ አይነት እንቅስቃሴ እንዳያከናውኑ ለማድረግ ያለመ ነው። ለሥራ አመቺ አይደለም ተብሎ ውድቅ ባይደረግ ኖሮ ሚኒስትሮች አንድ መኪና ለሁለት ይጠቀሙ የሚል አቋም አንጸባርቆም ነበር። አፍሪካ ውስጥ በጉልህ የሚስተዋለውን የፕሬዝዳንትን ፎቶ በየህንፃው ላይ የመስቀል ልማድ ከለከለ። የማኅበረሰብ አንቂዎች ስሙን እያንቆለጳጳሱ እንዳይጽፉ ትዕዛዝ ሰጣቸው። ወደ ስብሰባዎችና ትላልቅ መንግሥታዊ ዝግጅቶች ሲሄድ ከቅንጡ ሊሞዚኖች ይልቅ መደበኛ መኪኖችን መጠቀምን መረጠ። በሳምንት አንዴ ከአማካሪዎቹና ከጓዶቹ ጋር መለያና ቁምጣ ለብሶ ኳስ ሲጫወት አላፊ አግዳሚው በቅርበት ይመለከተዋል። እርሱ ባለፈባቸው ጎዳናዎች ሕዝብ በፈረጠሙ ጠባቂዎች አይዋከቡም። ሕዝባዊ ስብሰባዎች ላይ ሳይታሰብ ብቅ ይልና
ያለምንም ሸብረብ አንድ ጥግዞ ስብሰባውን ይታደማል። ታዳሚዎቹ የሚያዩት ባጋጣሚ ሲዞሩ ቱታ ለብሶ እንደ ተራሰው ቆሞ ነው። ቢሮው ውስጥ ማቀዝቀዣ ይገጠምለስ ይባል አሻፈረኛለ። እንዲህ ያለውን ቅንጦት ሊያገኙ የሚችሉት እፈኝ የማይሞሉ ብሩኪናቤዎች ናቸው። እኔ ደግሞ ከብዙሃኑ ብሩኪናቤ የተለየው ባለመሆኔ አያስፈልገኝም ሲል በዙሪያው ያሉትን አስገረመ። መንግስት ሳይሰስት ገንዘብ የሚያፈስባቸውን ድግሶችና ስብሰባዎች አገደ። በውስኪና በሻምፓኝ መራጨት የህልም እንጀራ ሆነ። ወደ ውጪ የሚደረጉ የባለስልጣናት ጉዞዎች ወጪ በእጅጉ እንዲቀንስ ተደረገ። ራሱም ቢሆን የቻርተርም ይሁን የግል አውሮፕላን ስላልነበረው ፕሬዝዳንታዊ የሆኑ ጉዞዎችን ሲያደርግ ከሌሎች የአፍሪካ ሀገራት መሪዎች ጋር ተዳብሎ መሄድን መረጠ። የብሩኪናቤ ከፍተኛ ባለስልጣናት ወደ የትኛውም ሀገር ሲጓዙ መደበኛ በረራዎችን እንዲጠቀሙ፣ ማረፊያቸውን በመደበኛ የእንግዳ ማረፊያዎች ብዙ ጊዜ ደግሞ በቆንስላ ጽፈት ቤቶችና ኤምባሲ መኖሪያዎች ውስጥ እንዲያደርጉ ግዳጅ ጣለባቸው። አንድ በተባበሩት መንግስታት ውስጥ የብሩኪናቤ ተወካይ ሆኖ ይሰራ የነበረ ሰው ሳንካራ በ1984 በኒውዮርክ ያደረገውን ጉብኝት በግርምት ያስታውሳል። አጅበውት ለመጡ የመንግስት ሚኒስትሮች በተቋሙ ክፍሎች ውስጥ ፍራሽ በነፍስ ወከፍ ተዘረጋላቸው። ምንም የተለየ ነገር የለውም አላቸው ሳንካራ። እንዲያውም አብዛኞቻችሁ የተማሪነት ጊዜያችሁን እንድታስታውሱት ያደርጋችኋል አላቸው። ለሆቴል የሚከፈለው ክፍያ ሀገር ቤት ውስጥ የውሃ ጉድጓዶችና የጤና ተቋማት እንደሚገነባ አስታወሳቸው። ድሎት ለለመዱ የአፍሪካ ባለስልጣናት ይህ ፍጹም እንግዳ ነገር ነው። ነገር ግን እንዲህ ያለውን ተናንሶ ማሳለፍ የብሩኪናቤ ከፍተኛ ባለስልጣናት በፍጹም ልበ ሙሉነት መልእክታቸውን ከማስተላለፍ አላገዳቸውም። እንደ ታዛቢዎች ምልከታ ይህ ነገር ይበልጥ ተጽዕኖአቸውን አጉልቶታል። ባለስልጣናት በአውሮፕላን ሲሳፈሩ አንደኛ ደረጃ ትኬት እንዳይቆረጥላቸው ተከለከሉ። ሳንካራ የመጀመሪያ ደረጃ በረራን በከለከለ ጊዜ ለሚኒስትሮቹ እንዲህ አላቸው፣ በመጀመሪያ ደረጃም ይሁን በመደበኛ በረራ ብትሳፈሩ አውሮፕላኑ ሲነሳ መነሳታችሁ፣ ሲያርፍም አብራችሁ ማረፋችሁ አይቀርም። ስለዚህ ለምን ብለን የህዝብን ሀብት እናባክናለን? ይህ ድርጊቱ በዋናነት እንዲህ ባለች ደሃ ሀገር የመንግስት ኃላፊዎች ከህዝባቸው የተለዩ ቅንጡ ኑሮ መኖር እንደሌለባቸው መልእክት ለማስተላለፍ የታለመ ነበር። በ1987 የመጨረሻ ዓመቱ ላይ የእርሱንና የባለቤቱን ማርያምን የሀብት መጠን በይፋ አስመዘገበ። ፍጹም መደበኛ ሕይወት ነበራቸው። በእርግጥም ሥልጣኑን ሀብት ለማካበት አልተጠቀመበትም። ሁለት ልጆቹ ይማሩ የነበሩት የህዝብ ትምህርት ቤት ውስጥ ነው። ባለቤቱ ማርያም የሀገሪቱ የመርከብ አገልግሎት ድርጅት ውስጥ ተሰራው የነበረውን የትራንስፖርት ባለሙያነቷን አላቋረጠችም። ቤተሰቦቹ የሚኖሩት በኦጋዱጉ ፓስፓንጋ የተሰኘ መንደር ቀድሞ ይኖሩ በነበረበት ቤት ውስጥ ነው። አባቱ ጡረታ ወጥተዋል። እናቱ ተጨማሪ ገቢ ለማግኘት ቅመማ ቅመም ይሸጣሉ። ሳንካራ በሌሎች ዘንድ የሚደገፉ እንኳን ባይሆኑ ላመነባቸው ሐሳቦች ፈርጠም ያለ አካሄድ የመከተል ዝንባሌ ይታይበታል። ነገር ግን ስህተት እንደሆነ የሚያሳምነው ካገኘ ሐሳቡን የመቀየር ችግር የለበትም። በአንድ ለወታደራዊ ጓዶቹ ሊያሰማው ባዘጋጀው ግን ሊያቀርበው ባልታደለው ረቂቅ ንግግሩ ላይ እንዲህ የሚል ሐሳብ ሰፍሮ ተገኝቷል። በሌላ ጎን ያለውን ጉዳይ ትኩረት እንዳይነፈገው ለማድረግ ከኔ የተቃረነ ሐሳብ መሰንዘር የቻሉ ጓዶች በመኖራቸው ብዙ ጊዜ አትርፈናል። በምክርና በሐሳብ ድጋፍ መልክ ያገኘኋቸውን ሐሳቦች እየቀመርኩ ስተገብራቸው ቆይቻለሁ። ሳንካራ ቴክኖሎጂን ጨምሮ ሁሌም አዲስ ነገር የመማር ጉጉቱ አስገራሚ ነው። የኮምፒውተር አገልግሎት አፍሪካ ውስጥ በስፋት ባልነበረበት ወቅት እርሱና ጓዶቹ የኮምፒውተር አጠቃቀምና እንግሊዘኛ ቋንቋ መማር ጀምረው ነበር። የሚከተለው የሥራ አካሄድ ከተለመደው የአሰራር መስመር ያፈነግጣል። ምንም እንኳን በጣም ጠንካራ በሆነ የአሰራር ሂደትና ቅደም ተከተል ባለው ወታደራዊ ተቋም ውስጥ ቢያልፍም ማፈንገጥ መለያው ነው። ዝባዝንኬ ከበዛበት መደበኛ የአሰራር ሂደት ጋር ስምም አልነበረም። ቀርፋፋና አድካሚ የሆኑ የሥራ ሂደቶችን ይጸየፋል። በፍጥነት አስብ፣ ፍጥነህ ወስን፣ በፍጥነት ሥራ፣ ፍጥነህ ምላሽ ስጥ፣ ከዚያም ላደረግከው ነገር ኃላፊነት ውሰድ
የሚለው መርሁ ብዙ በስሩ የሰሩ ባልደረቦቹን የሥራ ባህል ቀይሯል። ሳንካራ ይህ ነገር ተሞክሮ አያውቅምና ላይሳካ ይችላል ብሎ ሊያሳንፈው የሚፈልግን የትኛውንም አካል አይቀበልም። ሰው ማለም የቻለውን መፈጸም ይችላል የሚል መርህ ይከተላል። አብረውት የሰሩት ሁሉ ይህን ሐሳብ ወስደው ለማቀድ የከበዱ ነገሮች ላይ ጉልበት አፍሰው መስራት እንችላለን ብለው ከሚያስቡት እጅግ የላቀ ሥራ መስራት ችለዋል። በዚህ የተነሳ የአይቻለም ምን መስመር ሰብረው ያለፉ ብዙዎች ናቸው። ተራው ብሩኪናቤም የሳንካራን ፈለግ ተከትሎ ራሱን በየመንደሩ ያደረጀ ትምርት ቤቶች፣ የጤና ተቋማትና ሌሎች ብርቅ የነበሩ መሰረተ ልማቶችን በሚያስገርም ፍጥነት ገነባ። የመንግስት አገልግሎቶች ግን ከህዝቡ ኩል አልጓዝ ይያሉ አስቸገሩ። ይህን የተረዳው ሳንካራ ከህዝቡ የልማት ፍላጎትና ተነሳሽነት ኩል እንዲራመዱ ለማስቻል ተጨማሪ ቅስቀሳና አስገዳጅ ያሰራር አቅጣጫዎችን አስተዋወቀ። መጀመሪያ አካባቢ ሲኤንአር የህዝብ ንብረት አይነኬ ነው፣ የመንግስት ሰራተኞችም ህዝብን ሊያገለግሉበት እንጂ እንደፈለጋቸው ሊሆኑበት አይገባም ሲል የኢስሙላ አድርገው የወሰዱት ቁጥራቸው ብዙ ነው። እስከዚያ ሰዓት ድረስ የመንግስትን ንብረት እንዳሻቸው የሚጠቀሙ ሹማምንትና የመንግስት ተቆጣጣሪዎች ቁጥራቸው የተየለሌ ነበር። ይህ ገደብ የለሽ የሀብት አጠቃቀም ብዙዎችን ያለ አግባብ ሲያበለጽግ በሀገሪቱ ምጣኔ ሀብት ላይ ከፍተኛ ጫና አሳድሯል። ምዝበራ ሲጧጧፍ ሃይባይ መጥፋቱና ሙስና ወንጀል መሆኑ እንኳን እንዲረሳ አድርጎት ቆይቷል። በሀገሪቱ የሁለት አስርተ ዓመታት የነጻነት ጉዞ ውስጥ ተፈጽመዋል ተብለው ወደ ፍርድ ቤቶች የቀረቡት የኢኮኖሚ አሻጥር ወንጀሎች ከ30 የማይበልጡ ሲሆኑ ጠብደል መዝባሪዎች ተሳትፈውባቸዋል የተባሉት ደግሞ ከነዚህ በጣም ጥቂቶቹ ናቸው። ይህን ሃይባይ የሌለው አካሄድ ልክ እንዲበጅለት ለማድረግ የሳንካራ መንግስት አዲስ አይነት የወንጀል ምርመራ ስልት አስተዋወቀ። ምርመራውን የሚመራውም ተቋም The People's Revolutionary Tribunal TPR በሚል ስያሜ ገቢራዊ ሆነ። TPR የተቋቋመበት ዓላማ ማስተማርንና ቅጣትን መሳ ለመሳ መተግበር የሚያስችለው ሙሰኞችንና መዝባሪዎችን አሳዶ ከማሰር ጎን ለጎን ሌብነትን የሚጸየፍ ማህበረሰብ መፍጠር ትልቁ ግቡ ነው። ሳንካራ በመጀመሪያው የቲፒአር ይፋዊ የሙከራ ሥራ ጅማሮ በተመሰረተበት ወቅት ስነ ምግባር ለከዳቸው መዝባሪዎችና ሙሰኞች ስነ ምግባር ምን ማለት እንደሆነ የሚያሳይ የርሱን መርህ ተጻሮ የቆመ የባህል አብዮት እንዲካሄድ ማህበረሰባዊ ህጸጾችን የሚነቅል ማህበረሰብ እንፈጥራለን ሲል የጉዳዩን አስፈላጊነት አሳይቷል። በእቅዱ መሰረት ተራው ነዋሪ ማህበራዊ ፍትህን ለማስፈን ተዋናይ እንዲሆን ተደረገ። የፍርድ ቤት ጉዳዮች በተለመደው መንገድ በአንድ የአጥቢያ ዳኛ መታየታቸው ቀርቶ አዳዲስ ልዩ ፍርድ ቤቶች ተቋቋሙ። እነዚህ ልዩ ፍርድ ቤቶች የህግ ባለሙያዎች፣ የአጥቢያ ዳኛ፣ የፖሊስ አካላትና 5 ወይም 6 የሚሆኑ በማህበረሰቡ ተወካዮች የተመረጡ ግለሰቦች ተካተውባቸው ፍርድ የመስጠት ሙሉ ፍቃድ ያላቸው ሆነው ተቋቋሙ። ህዝቡ የሙስናን አጸያፊነት መገንዘብ ይችል ዘንድ ችሎቶቹ በአደባባይ ብዙ ህዝብ በተሰበሰበበት እንዲውሉ ትዕዛዝ ተሰጠ። በአካል መገኘት ያልቻሉት ሂደቱ እንዳያመልጣቸው ሁሉም ችሎቶች በሬዲዮ ተላለፉ። ችሎቶቹ በሬዲዮ ሲተላለፉ አንድ ተርጓሚ ዳር ላይ ማይክሮፎን ይዞ ይቀመጥና በጁላ ወይም በሌሎች ብሔራዊ ቋንቋዎች ይተረጉማል። የፍርድ ሂደቶቹ እየተቀረጹ በካሴት ተቸበቸቡ። ተከሶ ችሎት ፊት የቆመ ሰው ጠበቃ ማቆም አይችልም። የተነሳበትን ወንጀላ ሁሉ ራሱ የመከላከል ግዴታ አለበት። የመጀመሪያው ችሎት ጥር 1984 ላይ ከልዩ የፕሬዝዳንት በጀት ለግል ጥቅማቸው አውለዋል ተብለው በተከሰሱት የቀድሞ ፕሬዝዳንት ላሚዛና ላይ ዋለ። ችሎቱ ብዙ ምስክሮች አሰማ። ላሚዛና ራሳቸውን በወጉ ተከላከሉ። ከብዙ ክርክር በኋላ የቀድሞው ፕሬዝዳንት መዝብረዋል ተብለው የተከሰሱበትን ገንዘብ ለግል ጥቅማቸው ሳይሆን ችግር ላይ ወድቀው የነበሩ ሰዎችን ለመርዳት እንዳዋሉት ችሎቱን ማሳመን ቻሉ። ልዩ ፍርድ ቤቱ በነጻ አሰናበታቸው። ተከሰው የቀረቡት ሁሉ ግን እንደ ላሚዛና እድለኛ አልነበሩም። በስድስት ወራት ውስጥ ብቻ ከ44 በላይ የሚሆኑ የካቢኔ አባላትና ከዚያም ከፍ ያለ ስልጣን የነበራቸው ግለሰቦችን ጉዳዮች ጨምሮ ሌሎች በጣም ብዙ የፍርድ ሂደቶች ተካሄዱ። የተወሰኑት በነጻ ሲለቀቁ፣ አብዛኞቹ በመዘበሩት ልክ ከፍ ያለ ካሳ እንዲከፍሉ ተፈረደባቸው።
ቀሪዎቹ ደግሞ የእስር ቅጣት ተላለፈባቸው። ላሚዛናን ፈንቅለው ስልጣን ላይ የወጡት የቀድሞው ፕሬዝዳንት ኮኖሬል ሳይዘርቦ በመዝበራ በስልጣን መባለግና ታክስ ማጭበርበር ወንጀሎች የ8 ዓመታት እስር ተከናነቡ። ይህ ሂደት ሌሎች የመንግስት አካላት በሙስና እንዳይማልሉ ትምህርት ሰጥቷለፈ። የመንግስት መስሪያ ቤቶች ንብረቶቻቸውን የህዝብ እንጂ ተቀጥረው የሚያገለግሉባቸው ግለሰቦች መፈንጫ እንዳልሆኑ እንዲታወቅ ጉልህ ሚና ተጫወተ። ሁሉም ስርዓት የማስያዣ ርምጃዎች ወደ እስር ቤት የሚላኩ ብቻ አልነበሩም። ስንፍና የተጫነውን የመንግስት አሰራር ስርዓት ከእንቅልፍ እንዲነቃ ለማድረግ ብዙ የመንግስት ሰራተኞች በታየባቸው የሥነ ምግባር ችግርና የብቃት ማነስ ከሥራ ተባረሩ። ናሲ 1985 ሴናር ያለምንም ቅድመ ጥቆማ መንግስቱን አከሰመ። ሁሉም የካቢኔ ሚኒስትሮች ከስልጣናቸው ተነስተው የተቀናጁ የግብርናና የልማት ሥራዎችን እንዲመሩ በየገጠሩ ተመደቡ። ከተወሰነ ጊዜ በኋላ ብዙዎቹ በድጋሚ ወደ የቦታቸው ተመለሱ። በቀጣዮቹ 2 ናሲዎችም ተመሳሳይ ተግባር ተፈጸመ። ሳንካራ በአንድ ወቅት ስለ ጉዳዩ ሲያስረዳ የአይነቱ አካሄድ አንድ የመንግስት ባለስልጣን የያዘው ቦታ የማይሻር እንደሆነ ተደርጎ የተቀረጸውን ልማድ ስህተትነት ለማሳየት የሚወሰድ አብዮታዊ የአሰራር ፎርሙላ እንደሆነ ገልጿል። ሁሉም ሰው ሊረዳ የሚገባው ሚኒስትር ማለት አገልጋይ ሲሆን በተፈለገበት የመንግስት ኃላፊነት ላይ ሁሉ ሊሰራ እንደሚችል ተገንዝቦ ራሱን አዘጋጅቶ የሚጠብቅ ሰው ማለት ነው ሲል ገልጾታል። እንደ ሌሎቹ የመንግስት ተቋማት ሁሉ ሰራዊቱም የለውጡ አካል እንዲሆን ተደረገ። ሴናር በተለያየ ጊዜ ሰራዊቱን ከከበርቴው ሎሌልነት በማላቀቅ የጭቁኑ አገልጋይ ለማድረግ ያሳለፋቸው ውሳኔዎች የፖለቲካ ግለት ሲፈጥሩ ተስተውለዋል። ሳንካራ ሰራዊቱን በመራባቸው ጊዜያት ሁሉ የሰራዊቱን ፖለቲካዊና ማህበራዊ መረዳት ከፍ ማድረግ ወሳኝ ጉዳይ እንደሆነ አጠንክሮ ሲናገር ተደምጧል። ያልሰለጠነ ወታደር ማለት ስልጣን ያለው ወንጀለኛ ማለት ነው ይላል ሳንካራ። ሰራዊቱ ውስጥ የተሰራው ሪፎርም በተባለው ልክም ባይሆን ስርዓት ባለውና በተመጠነ መንገድ የተከናወነ ነበር። በመዛኙ የነበረውን የስልጣን ተዋረድ ሳይለቅ ቀጠለ። የአመራር ቦታ ከፍቶ ነው የሚቆየው። ከፍተኛ የሰራዊቱ መሪዎች አንድም በጡረታ ሌላም ጊዜ ለውጡን በመቃረናቸው ወደ እስር ሲላኩ አሊያም በሞት ሲለዩ ካልሆነ በስተቀር የተለየ መገለባበጥ አልነበረም። በቀደሙት አስተዳደሮች ሰራዊቱ እንደ ሌሎች የመንግሥት መሥሪያ ቤቶች ሁሉ ከፍተኛ ሙስናና የጥቅም ማጋበስ ተሰርቶበታል። ቤቱን ለማጽዳት ሴናር ቁጥራቸው ቀላል የማይባል ከፍተኛ መኮንኖችን ወደ ልዩ ፍርድ ቤቶች በመውሰድ ወንጀለኛ ሆነው የተገኙትን በእስር እንዲቀጡ አድርጓል። ምዝበራን፣ ስርቆትን፣ ያለ ፍቃድ ከሥራ መቅረትና ሌሎች የአሰራር ግድፈቶችን መከላከል ያስችል ዘንድ በሰራዊቱ ውስጥ አዲስ የለውጥ ሥነ ምግባር ምክር ቤት ተቋቋመ። ሌሎች ንዑስ የጦር ኮሚቴዎችም በየደረጃው ተደራጁ። በፖማ ሰልጠኛ የነበረው የሥልጠና ሂደት ለመጀመሪያ ጊዜ ተከልሶ መሠረታዊ የመኮንነት ሥልጠና የሚወስዱ ሰልጣኞችን እንዲያሰለጥን ተደረገ። ይህም በዋናነት ወደ ውጪ ለሥልጠና ተብለው የሚላኩ መኮንኖችን በሀገር ውስጥ ለማሰልጠን የታለመ ነው። በመሠረታዊነት የሳንካራ ሰራዊቱን ከሕዝቡ ጋር የተሰናሰለ ሥራ የማሰራት ሙከራ በጣም በብልሃት የተከወነ ነበር። በአገሪቷ የሚገኙ ሁሉ ወታደራዊ ካምፖች፣ እርሻ ማረስ፣ ከብት ማርባት፣ የመሬት መራቆትን ለመከላከል ዛፍ መትከል፣ ከከተሞች ቆሻሻን ማስወገድ፣ የውሃ ጉድጓድ መቆፈር፣ ትምህርት ቤቶችን፣ የጤና ተቋማትን፣ መንገዶችንና ሌሎች መሠረተ ልማቶችን መገንባት ላይ ተሳተፉ። ከተጨባጭ ውጤቶቹ ባሻገር እንዲህ አይነቱ እንቅስቃሴ አስተማሪነቱ እጅግ ጎልቶ ታየ። ሰራዊቱ ከሕዝቡ የተለየ ከፍ ያለ ማንነት እንዳይገነባና ሕዝቡም ሰራዊቱ ከዋና ግዳጁ በተጨማሪ በልማት ሥራዎች ላይ መሳተፍ ይችላል ብሎ እንዲያምን ትልቅ ሚና ተጫውቷል። ሰራዊቱን በእርሻ ሥራ ላይ በማሳተፍ ተራው ቡርኪናቤ እንዴት ለፍቶና ተሰቃይቶ እንደሚኖር ማስተማር ይቻላል። በሂደቱ ውስጥ ራሳቸውን እንደ አንድ ቡርኪናቤ እንጂ እንደ ተለየ የማህበረሰብ ክፍል እንዳይቆጥሩ ይሆናሉ። በሰራዊቱ ውስጥ አዲስ አይነት አስተሳሰብ የምንፈጥረው በዚህ መንገድ ነው። በለውጥ ደጋፊ ማህበራት ስር ለተሰባሰቡ ወጣቶች ወታደራዊ ስልጠናን እየሰጠን ነው። ይህም ተተኪ ሚኒሻ እንድናፈራና ወታደራዊ ጥበብን ወደ ህዝቡ እንድናጋባ ያደርገናል። ወታደራዊ ስርዓቱ የሚገነባው በሰራዊቱ ብቻ ሳይሆን በህዝቡም ጭምር ይሆናል። ይህ ደግሞ ይቻላል፣ ምክንያቱም ህዝቡ ያምነናል ይላል ሳንካራ። የሰራዊቱ ሪፎርም ከእንከን የጸዳ አልነበረም።
ተቦታው የሚመጥኑ የሰራዊቱ አባላት ወደ ጀነራልነት እንዲያድጉ ባለመደረጋቸው ብዙ ቦታዎች ከፍት ሆነው ለብዙ ጊዜያት ቆይተዋል። በዚህ የተነሳ ሰራዊቱ ያለ በቂ ጀነራሎች ለአመታት ተመርቷል። ሰራዊቱን ወደ ልማት እንቅስቃሴዎች ለማስገባት የነበረው ርብርብ ዋናው የወታደርነት ሥራ በተወሰነ መልኩ እንዲዘነጋ አድርጎታል። የመደበኛ ወታደሮች ድክመት በ1985 ታህሳስ ላይ ባገረሸው የማሊ የድንበር ጦርነት ወቅት ተጋለጠ። የህዝብ ቆጠራ የሚያካሂዱ የታጠቁ ቡርኪናቤዎች በወዛጋቢ የድንበር አካባቢዎች ላይ ማየቷን ሰበብ አድርጋ ማሊ ጥቃት ጀመረች። ውስን የአየር ኃይል አቅምና ጥቂት ታንኮችን ብቻ የታጠቀው የቡርኪና ፋሶ ሰራዊት በደንብ ከተደራጀውና እስከ አፍንጫው ከታጠቀው የማሊ ሰራዊት ጋር ሊመጣጠን አልቻለም። የቡርኪናቤ ሰራዊት ከፍተኛ ሽንፈት አስተናገደ። እንደ ድል ሆኖ ከአምስት ቀናት በኋላ አሸማጋዮች ገብተው የተኩስ አቁም እንዲደረግ አደረጉ። ይህን ተከትሎ ሁለቱ ሀገራት የድንበር ጥያቄያቸውን ለኢንተርናሽናል ኮርት ኦፍ ጀስቲስ ለማቅረብ ተስማሙ። በጦርነቱ ወቅት ቀላል የማይባል ቁጥር ያለው የታጠቀ ሚኒሻ ሰራዊቱን ተቀላቅሏል። መሰረታዊ የሆነውን የሰራዊቱን ድክመት ግን መሙላት አልተቻለም። ሳንካራ ሰራዊቱ ላይ ሊሰራ የሚገባው ተግባር ቸል መባሉን አመነ። ይሁንና ለመሳሪያ ግዢ ከፍተኛ ወጪ ማውጣት በፓርቲ ውስጥ እንደ ቅድሚያ ተግባር የተቆጠረ ባለመሆኑ የተፈጠረ ክፍተት መሆኑን ለማስረዳት ሞከረ። በፕሬዝዳንትነቱ ወቅት የነበረው የሰራዊት ቁጥር ከነበረበት 9000 አልተነቃነቀም። ለሰራዊቱ የወጣው ወጪ ከአጠቃላይ ሀገራዊ ወጪ ከ19% የማይበልጥ ሲሆን፣ ይህም ሲኤንአር ስልጣን ሲረከብ ከነበረው ጥቂት ብቻ ከፍ ያለ ነው። ድሎት ቅነሳ። ሳንካራ ቅንጦት በሚሹ ባለስልጣናት ላይ ወሽመጥ የሚቆርጥ አካሄድ የሚከተለው ሚኒስትሮቹን የማሰቃየት ፍላጎት ኖሮት አልነበረም። ኩሩና በራሱ የሚተማመን ህዝብ ለመፍጠር ከፍተኛ ፍላጎት አለው። ይህን ፍላጎቱን እውን ለማድረግ ቡርኪና ፋሶን ትናንት አሳሯን ሲያበሏት ኖረው፣ ዛሬ ደግሞ በብድርና በድጋፍ ስም አንገቷን ሊያስደፏት ከሚሞክሩት ምዕራባውያን ተጽዕኖ ማላቀቅ አለበት። ሀገሪቱ ባላት ተጨባጭ ሀብት ይህን ለማሳካት ደፋር መሆን ይጠይቃል። ስለዚህ ድሎት በመቀነስ የመንግስትን ልማት የማፋጠን አቅም መደጎም ብቸኛው አማራጭ ነው። ይህን ሲያደርግ የራሱን ጥቅም አስጠብቆ የሌሎችን አልነካም። የጀመረው የራሱን ደሞዝና ጥቅማጥቅሞች በመቀነስ ነው። በወቅቱ $450 ወርሃዊ ዝቅተኛ ደሞዝ የሚከፈለው ብቸኛው ፕሬዝዳንት እርሱ ነበር። ከብዙሃኑ ቡርኪናቤ የዕለት ገቢ በጣም ከፍ ያለ ክፍያ ያገኙ የነበሩ የመንግሥት ሠራተኞች ስለነበሩ አብዛኛው የመንግሥት በጀት የሚካሄደው ለሕዝብ ግልጋሎትና የልማት ሥራዎች ላይ ሳይሆን ወደ መንግሥት ተቋማት መሆኑ ታወቀ። በዚህ የተነሳ ሲኤንአር የመንግሥት ሠራተኞች ጥቅማጥቅሞች ላይ ጠበቅ ያለ አሰራር አስተዋወቀ። በየጊዜው የሚሰጡ ጉርሻዎችና ጥቅማጥቅሞች ተቋረጡ። በዚህ መልኩ የተቀነሰው ገንዘብ በድርቅ የተጎዱ አካባቢዎችን ለመደጎምና የልማት ፕሮጀክቶችን ለማፋጠን አገልግሎት ላይ እንዲውል አቅጣጫ ሰጠ። ከፍተኛውን ገቢያቸውን ያጡት በከፍተኛ ኃላፊነት ላይ የሚያገለግሉ ቢሆኑም ይህ አካሄድ በተራው የመንግሥት ሠራተኛ ዘንድ አልተወደደም። የመንግሥት ካዝና የመነመነ ስለነበረ በተለያየ ምክንያት ከሚደረጉ አላስፈላጊ የመንግሥት ወጪዎች መታቀብ ሌላኛው የሀብት ቁጠባ ዘዴ ተደርጎ ተወሰደ። የዚህ ውሳኔ ትግበራ ከፍተኛ የመንግሥት ኃላፊነት ላይ ያሉ አካላትን ጥቅማጥቅም በመቀነስ ተጀመረ። ቀበቶውን ማጥበቅ የጀመርነው ከላይ ነው ሲል ሳንካራ የጉዳዩን አስፈላጊነት ይገልጻል። እቅዱ ወደ ትግበራ ከመገባቱ በፊት መንግሥት በተለያየ ጊዜ ሕዝቡን እየሰበሰበ ስለ በጀት ምደባና ክፍፍል አወያየ። ዓላማው በየደረጃው ያለውን የገቢ ሁኔታ በመለየት በጀት የት ጋራ መቀነስና መጨመር አለበት የሚለውን ለመወሰን ነበር። ሳንካራ በተገኘበት አንድ መሰል ስብሰባ ላይ ሕዝቡ ሌሎች ሀብትን አመጣጥኖ የመጠቀም ዘዴዎችን እንዲማር አሳሰበ። ስንፍና የተጫናቸው ለሙስና የሚያኮበኩቡትንና ከሥራ ቀርተው የሚያውደለድሉትን የመንግሥትና የተለያዩ ተቋማት ሠራተኞችን አስጠነቀቀ። ሲኤንአር ከእነዚህ መንገዶች በተጨማሪ የግብር አሰባሰብ ሥርዓቱን በማሻሻል የመንግሥትን አቅም ለማጠናከር ሞከረ። ብዙ ንብረት ያላቸው አካላት ከፍ ያለ የገቢ ግብር ተጣለባቸው። በአንጻሩ ሁሉም ነዋሪ እንዲከፍለው የሚገደድ
የቀኝ ግዛት የግዳጅ ግብር እንዲቀር ተወሰነ። በልተው ማደር የማይችሉ የህብረተሰብ ክፍሎች ተገደው እንዲህ አይነት ከፍያ መክፈል አይገባቸውም የሚለው አመክንዮ ሁሉንም አስማማ። የሚመግብህ ይቆጣጠራል። ሳንካራ የመጀመሪያ ህልሙ የቡርኪና ፋሶን መሰረታዊ ኢኮኖሚያዊ ማነቆ ቆርጦ ጥሎ የህዝቡ ኑሮ ላይ ተጨባጭ ለውጥ ማምጣት ነው። ኒውስዊክ የተሰኘ የአሜሪካ ሳምንታዊ መጽሔት በአንድ ወቅት ለቃለ መጠይቅ ይጋብዘውና ጋዜጠኛው እንዲህ ባለች ደሃ ሀገር ውስጥ እድገት እንዴት ባለ መልኩ ማምጣት አስበሃል ሲል ይጠይቀዋል። ሳንካራ ጋዜጠኛው ከአብዮታዊ መሪ ሊነሱ ይችላሉ ብሎ ያሰባቸው ምላሾች አላንጸባረቀም። ይልቁንም ከህዝቡ ኑሮ ጋራ የቀጥታ ግንኙነት ያላቸው ነገሮች ላይ አተኩሮ ምላሽ ሰጠ። ለመስኖ የሚያገለግሉ ግድቦችን ገንብተን ምርታማነትን እንዲያድግና አድርጋለን። ትምህርት ቤቶችን፣ የጤና ተቋማትን እናስፋፋለን። የሸቀጥ ማከማቻ መጋዘኖችን በየአካባቢውን ገነባለን። በዚህም ማህበረሰቡ አስፈላጊ የሆኑ የዕለት ፍጆታዎችን በቅርበት እንዲያገኝ ማድረግ እንችላለን። የኛ ህልም የቡርኪናቤን ጉልበት በጋራ ጥቅም ላይ አውሎ አጠቃላይ ኢኮኖሚውን በማሻሻል ህዝባችን በቀን ሁለት ጊዜ በልቶ እንዲያድርና ንጹህ የመጠጥ ውሃ እንዲያገኝ ማድረግ ነው ሲል ምላሽ ሰጠው። በብዙ ሀብታም ሀገራት በቀን ከአንድ ጊዜ በላይ መመገብ ወይም የንጹህ የመጠጥ ውሃ አቅርቦት ማግኘት እንደ ብርቅ ላይቆጠር ይችላል። በቡርኪና ፋሶ ይህ እውነት እንዲሆን ማድረግ ግን በእርግጥም ትልቅ ስር ነቀል ለውጥ ነው። የቡርኪና ፋሶን መልክዓ ምድር ለሚያውቅ ሰው የሳንካራን የልማት ትልም ከእብደት ጋር ሊያያይዘው ይችላል። ቡርኪና ፋሶ በረሃማ መልክዓ ምድር የተዘረጋባት፣ ዝናብ የመና ያህል የሚቆጠርባት፣ ለም አፈር እንደ ቅንጦት የሚታይባት ሀገር ነች። በሰሜኑ የሀገሪቱ ክፍል በሰሃራ በረሃ ጫፍ ላይ የምትገኘው ያተንጋንና በክልሉ ዋና ከተማ ኦሂጎያ ዙሪያ ያለው አካባቢ ላስተዋለ ልማት በቡርኪና ፋሶ ላማለኝ በሰማይ እንደሆነ ሊያስብ ይችላል። ለዘመናት ውሃ ነክቶት የሚያውቅ የማይመስለው በፀሐይ ክው ብሎ የደረቀው መሬት መቆፈሪያ የሚበሳው አይመስልም። አልፎ አልፎ ያለበሰው አሸዋማ አፈር የዘር ፍሬ መደገፍ እንኳን አይችልም። አካባቢውን ፈንጠር ፈንጠር ብለው ጉች ጉች ያሉ ሙቀት ያጠወለጋቸው አጫጭር ዛፎች ብቻ ሸፍነውታል። ኩሩ አያጎበድድም። የፈረንሳይ ባለሥልጣናት ከ1896 እስከ 1960 ቀኝ ስለገዟት ሀፐር ቮልታ በሚለው የአካባቢው መጠሪያዋ ያውቋታል። በ1986 የፈረንሳዩ ፕሬዚዳንት ፍራንሷ ሚትሮን ለጉብኝት ኦጋዱጉ ሲደርሱ የተቀበላቸው የተለወጠች ሀገር የተለየ ስብዕና ካለው መሪዋ ጋር ነበር። ፕሬዚዳንት ሳንካራ ከተለመደው ድግስ የበዛበት ሸብረብ ይልቅ ጎምዘዝ ያሉ ፖለቲካዊ ጉዳዮችና ጥያቄዎችን አሰናድቶ ተቀበላቸው። ሳንካራ ንግግሩን ስለ ፍልስጤም ነጻነት በማንሳት ጀመረ። ቀጠለና በአሜሪካ በሚደገፉ ተቃዋሚዎች ጥቃት ይሰነዘርባት የነበረችውን ኒካራጓን ወግኖ ተቃውሞውን በግልጽ አንጸባረቀ። ፓሪስ አፍሪካ ላይ የምታራምደውን ፖሊሲና አፍሪካውያን ስደተኞች የምትይዝበትን አግባብ ተቸ። የ1789ን የፈረንሳይ አብዮት በማስታወስ ሀገሩ ቡርኪና ፋሶ ደቡብ አፍሪካ ውስጥ ያለውን ጨቋኝ የአፓርታይድ ስርዓት እየታገሉ ላሉ አብዮተኞች ትልከው ዘንድ ከፈረንሳይ የጦር መሳሪያ ድጋፍ የምታገኝ ከሆነ የጦር ስምምነት ለመፈረም ዝግጁ መሆኑን ገለጸ። ፕሬዚዳንት ሚትሮ የደቡብ አፍሪካው አፓርታይድ ስርዓት መሪ የነበሩትን ፒክቦታን በፓሪስ ተቀብለው ማነጋገራቸውን ማስተናገዳቸውን የታዘበው ሳንካራ ይህን አጋጣሚ በጉጉት ሲጠብቀው ቆይቷል። ፕሬዚዳንት ሚትሮን ከጎኑ አስቀምጦ በነገር ይሸነቁጣቸው ገባ። እንደ ፒክቦታ አረመኔ ሰው በላዎች በውብ የፈረንሳይ ከተሞች ላይ ለጉብኝት ሲንሸራሸሩ ተመልክተናል። እነኚህ አረመኔዎች በበሸቀጠ ግብራቸው ጽዱ መንገዶችን አቆሽሸዋል። በደም በጨቀየ እጃቸው በወንጀል ባደፉ እግሮቻቸው እነዚያን ውብ መንገዶች አጉድፈዋል። ለእነዚህ ሰዎች ፈቃድ ሰጥተው ይህ እንዲሆን ያደረጉ አካላት ሁሉ ከተጠያቂነት ራሳቸውን ሊያድኑ አይችሉም። ዛሬም ነገም ሁሌም ኃላፊነቱ የእነርሱ ይሆናል። ፒክቦታን ተቀብሎ ማስተናገድ ይህ ምድር ላይ የሚፈጸም ወደር የለሽ ግፍ ደግፎ ከመቆም ተለይቶ አይታይም እያለ ፕሬዝዳንቱ ጉንጫቸው አጋም እስኪመስል ድረስ አጠጣቸው። ፕሬዝዳንት ሚትሮ ባልጠበቁት የፕሬዝዳንቱ ንግግር ትንሽ ከተወዛገቡ በኋላ
ለንግግር ቀድመው ያዘጋጁትን ወረቀት ወደ ጎን ገፋ አድርገው የሳንካራን ጥያቄዎች አንድ በአንድ ለመመለስ ሞከሩ። እርሱ የልቡን እንደተናገረ እኔም የልቤን ልናገር። አንዳንዶቹ ንግግሮቹ ከተኮስ ይወጣትነት ስሜቱና ለህዝቡ ካለው ተቆርቋሪነት የመነጩ እንደሆኑ ይስማኛል። እንዲህ ያለውን ግልጽነት ሳላደንቅ አልፈም። ነገር ግን አንዳንዶቹ ነገሮች ከልክ በላይ ማጦዝ ልክ አይደለም። በድሜ ስለመበልጠው ልምዴን ተንተርሼ እንድናገር እንደሚፈቅድልኝ አስባለሁ። ሳንካራን ይዞ አሉ ፕሬዝዳንት ሚትሮ። ሰላማዊ እንቅልፍ መተኛት የማይታሰብ ነው። በከፊል እየቀለዱ ሳንካራ ችግር ፈጣሪ ፕሬዝዳንት መሆኑን ተናገሩ። ከሳንካራ መምጣት በፊት ከቀኝ ተገዢ ሀገራት በኩል የቀኝ ገዢ ሀገራት መሪን በዚህ መልኩ በድፍረት መናገር ሊታሰብ የሚችል ጉዳይ አልነበረም። ለክ እንደ ሌሎች የፈረንሳይ ቀኝ ተገዢ የአፍሪካ ሀገራት ሁሉ አፐርቮልታም በፈረንሳይ የውጪ ፖሊሲ ጫና ስር ስታደገድግ ዘልቃለች። ኡጋዱጉ ውስጥ የነበረው የፈረንሳይ ኤምባሲ ለዚህ ረዳ ዘንድ ከቀድሞው የፕሬዝዳንት ጽፈት ቤት ጎን ነው የተገነባው። ሳንካራ የውጪ ፖሊሲን ተጽዕኖ የማኮላሸት እንቅስቃሴ ጀመረው ገና ጠቅላይ ሚኒስትር ሳለ በተዘዋወረባቸው ሀገራት ሌሎች ትብብሮችን ለማጠናከር በመሞከር ነው። የደፋር አካሄዱ የፈረንሳይ መንግስት እርሱን ከጠቅላይ ሚኒስትርነቱ ለማንሳት በተካሄደው እንቅስቃሴ ውስጥ የቀጥታ ተሳታፊ እንዲሆን እንዳደረገው የሚታወስ ነው። ፕሬዝዳንት ከሆነ በኋላ ደግሞ በቀጥታ የውጪ ተጽዕኖዎችን የሚጻረሩ ጉዳዮችን በግልጽ ሲተገብርና ከሀገር ሀገር እየዞረ አዲስ አጋር ለማበጀት ትልቅ እንቅስቃሴ ሲያደርግ ቆይቷል። ሳንካራ የውጪ ግንኙነቶችን በተመለከተ ካሳለፋቸው ውሳኔዎች መካከል ብዙዎቹ ጎልተው የሚታዩ ነበሩ። በቅድሚያ ቡርኪና ፋሶ ምንም አይነት ትዕዛዝ ከፓሪስም ይሁን ከዋሽንግተን አሊያም ከሌላ ምዕራባዊ ሀገር እንደማትቀበል አሰመረ። ሁለተኛ ቡርኪና ፋሶ ሉዓላዊት ሀገር እንደመሆኗ ከምትፈልገው ሀገር ጋራ የውጪ ግንኙነት መመስረት ትችላለች ሲል አሳወቀ። ሶስተኛ የመንግስትን አብዮታዊ ሐሳቦች ዳር ለማድረስ ሲኤንአር ለተጨቋኙ ህዝብ ሁሉ አጋርነቱን ያሳያል፣ አብዮታዊ ንቅናቄዎችንም ይደግፋል አለ። በመጨረሻም የቡርኪናቤ መንግስት ጠንካራ አፍሪካዊ አንድነት መፍጠር የሚቻለው በዝግ ስብሰባዎች ውሳኔ ያሳልፎ በመበተን ሳይሆን በተጨባጭ የተግባር እንቅስቃሴ ነው ብሎ ስለሚያምን ለዚህም እውን መሆን ሳያሰልስ ይሰራል ሲል ቁርጠኝነቱን አረጋገጠ። ይህ ስር ነቀል የውጭ ግንኙነት እርምጃዋ ከሀገሪቱ ደቃቅነትና ካላት እዚህ ግባ የማይባል የኢኮኖሚ ተጽዕኖ በተቃራኒ የሩቆቹን ጨምሮ ከብዙ ሀገራት የትብብር ጥያቄዎች እንዲጎርፍለት በር ከፈተ። ሳንካራ ከፈረንሳዩ ፕሬዝዳንት ፍራንሷ ሜትሮ ጋር ያደረገው የፊት ለፊት የቃል ግብግብ ቡርኪና ፋሶ ከዚህ በኋላ የፈረንሳይን የጡት አባትነት ፈጽሞ እንደማትቀበል አሳየ። በእርግጥ ሳንካራ የፈረንሳይን ማናለብኝነት ለመተቸት ቦታና ጊዜ አያግደውም። በ1984 የተባበሩት መንግስታት ስብሰባ ወቅት ባደረገው ንግግር ፈረንሳይ በቻድ እያደረገች ያለውን ወታደራዊ ጣልቃ ገብነት በጽኑ አወገዘ። በፈረንሳይ ቅኝ ግዛት ስር የምትገኘው የህንድ ባህረ ሰላጤዋ ደሴት ማዮት ወደ ኮሞሮስ ተመልሳ ራሷን የቻለች አፍሪካዊ ሀገር መሆን አለባት ሲል ተሟገተ። በሌሎች መድረኮች ላይም የፈረንሳይ ቅኝ አገዛዝን ተቃውመው የሚንቀሳቀሱ ነጻነት ፈላጊዎችን ደግፎ ድምፁን ከማሰማት ቦዝኖ አያውቅም። ከፈረንሳይ ገረድነት ለመላቀቅ የቃላት ግብግብ ብቻውን መፍትሄ እንደማይሆን የሳንካራ መንግስት በደንብ ተረድቷል። ህዳር 1984 ላይ የቡርኪና ፋሶ የንግድ ሚኒስትር ሀገሪቷ ውስጥ ያሉትን የፈረንሳይ ባለሀብቶች ሰብስበው ከዚህ በኋላ መንግስት የተለየ አድሎ እንደማያደርግላቸው አስረግጠው ነገሯቸው። ብዙም ሳይቆዩ የሀገሪቷ የገንዘብ ሚኒስትር ባንኮች እነዚህ የንግድ ተቋማት ወደ ፈረንሳይ የሚያደርጉትን የገንዘብ ዝውውር እንዲያግዱ ትዕዛዝ አስተላለፈ። ቅኝ ተገዢዎቿ ሁሉ በስሯ እንደሆኑ እንዲሰማቸው ለማድረግ ከዘረጋጃቸው መረቦች አንዱ የሆነውን ዓመታዊ የቅኝ ተገዢ ሀገራት ስብሰባ ባለመሳተፍ የሀገሩን ነፃ መውጣት በተግባር ለማረጋገጥ ሞከረ። የሲኤንአር መግለጫ በማያሻማ መንገድ እንዳስቀመጠው ቡርኪና ፋሶ በየትኛውም ዓለም አቀፋዊ ስብሰባ ላይ የምትገኘው የራሷን ኢኮኖሚያዊና ፖለቲካዊ ፍላጎት መሠረት አድርጋ ብቻ ነው። ዓላማችን የተለመደውን ባህል ጥሶ መውጣት የሚችል
የፖለቲካ ቁመና እንዲኖረን ማድረግ ነው ይላል ሳንካራ ስለ ውጭ ጉዳይ ፖሊሲ ሲናገር። ቡርኪና ፋሶ የፈረንሳይኛ ቋንቋ ተናጋሪ ሀገራት የተሳተፉበትን የ1986ቱን ላ ፍራንኮፎን የተሰኘውን የባህል ልውውጥ ስብሰባ ተካፈለች። ሳንካራ በተወካዩ ካፒቴን ሄነሪ ዞንጎ አማካኝነት በስብሰባው ላይ ባስደመጠው መልእክት ፈረንሳይኛ ከቅኝ ተገዢዎች የተዋሱት ቋንቋ እንደሆነ ጠቅሶ፣ ነገር ግን ለውጭ ግንኙነት ጠቃሚ ቋንቋ የሆነ በመምጣቱ በቋንቋው እየተገለገሉ መቀጠል አስፈላጊ መሆኑን አነሳ። ንግግሩ ሾርኔ የተቀላቀለ ሆኖ ተደመጠ። እርሱና የቡርኪና ፋሶ አብዮተኞች ስለ ቪየትናም ህዝቦች ተጋድሎ እንዲረዱ የስመጥር ጸሐፊያንን ቀስቃሽ ላባደሮች ማንቂያ መጽሐፍትን እንዲያነቡና የኮሚኒስት ንቅናቄ መዝሙር የሆነውን ኢንተርናሲዮናልን ከፍ አድርገው እንዲዘምሩ ያስቻላቸው ፈረንሳይኛ ቋንቋ መሆኑን ተናገረ። የዚህ ፈረንሳይኛ ተናጋሪ ሀገራት ህብረት እንዲጠናከር ከተፈለገ ግን ሁለት አይነት የፈረንሳይኛ ቋንቋ እንዳለ መረዳት ተገቢ ነው ሲል አስታወቀ። ፈረንሳይ የሚነገረውን ፈረንሳይኛና ቀኝ በገዛቻቸው አምስቱ አህጉራት በሚገኙ ሀገራት የሚነገረውን መለየት ይበጃል አለ። በፈረንሳይ መንግስት በየሀገሩ የተቋቋሙ የፈረንሳይኛ ማስተማሪያ ትምህርት ቤቶች የሚተጉት ፈረንሳይን በፈረንሳይኛ እንድንማራት መሆኑን መታወቅ አለበት። ሆኖም የፈረንሳይኛ ቋንቋ በ1989 የተደረገውን አብዮት ዲሞክራሲያዊ እሳቤዎች አዝሎ መዞር ከፈለገ የሌሎች ሀገራትን የኑሮና የባህል ዘይቤዎች ማካተት ይጠበቅበታል በማለት ሌሎች ሀገራት ጉዳዩን እንዲያጤኑ ታሳሰበ። ከስብሰባው ከተወሰኑ ቀናት በኋላ ሳንካራ ወደ ፈረንሳይ ተጉዞ ከፕሬዝዳንት ፍራንሷ ሚትሮ ጋር በዛ ያሉ ስምምነቶችን ተፈራርሞ ተመልሷል። ይህ እርምጃ በሁለቱ ሀገራት መካከል ያለውን ግንኙነት በተወሰነ መንገድ እንዲስተካከል ከማድረጉን ባሻገር በዚያው ዓመት ፍራንሷ ሚትሮ ኡጋዱጉን እንዲጎበኙ በር ከፍቷል። ፕሬዝዳንት ሚትሮ ቡርኪና ፋሶን ጎብኝተው እንደተመለሱ አንድ ጋዜጠኛ ፈረንሳይ ለቡርኪና የምታደርገው አዲስ ድጋፍ ምን ሊሆን ይችላል ብሎ በጠየቃቸው ጊዜ ሳንካራ ምንም አይነት ድጋፍ እንዳደርግለት አልጠየቀኝም ሲሉ መልሰውለታል። ቀደም ብሎ ሳንካራ ሀገሩ ከፈረንሳይ ጋር ስለሚኖራት ግንኙነት ጠለቅ ያለ መረጃ በሰጠበት ወቅት እንዲህ ሲል ተደምጧል። ዋናው ቁም ነገሩ አንዱ ሞግዚት፣ አንዱ ተጧሪ፣ አንዱ የበላይ፣ አንዱ የበታች የማይሆንበት በእኩል ተጠቃሚነት ላይ የተመሰረተ የአቻ ግንኙነት መፍጠር ነው። የሳንካራ ዋይት ሃውስ በሃርለም አፐር ቮልታ ለአሜሪካ ብዙ የተለየ ጥቅም እንዳላት ተደርጋ የማትቆጠር ስሟን በወጉ የማትጠቀስ ሀገር ናት። በወጋዱጉ የአሜሪካ ኤምባሲ ቢኖርም ዋና ሥራው የእርዳታ ድርጅቶችን እንቅስቃሴ ማገዝ ነው። የአሜሪካ ባለሥልጣናት ጎላ ባሉ ፖለቲካዊ ጉዳዮች ላይ በቀጥታ የሚመክሩት ከፈረንሳይ አቻዎቻቸው ጋር እንጂ ከቡርኪናቤ መሪዎች ጋር አልነበረም። ሳንካራ አብዮት ማካሄድ ከጀመረ በኋላ ግን አሜሪካ የመንግስቱን እንቅስቃሴ በትኩረት ከመከታተል አልሰነፈችም። በ1984 ላይ ሳንካራ የተባበሩት መንግስታት ድርጅት ስብሰባን ለመታደም ወደ ዋሽንግተን ሲያቀና በስብሰባው ላይ የሚያሰማውን ንግግር ቀድሞ እንዲያሳውቅ ከነጩ ቤተ መንግስት ተጠየቀ። ይህ የተደረገበት ምክንያት ምናልባት በሚያነሳቸው ጉዳዮች ላይ ምላሽ ለመስጠት ለዝግጅት ይረዳ ዘንድ ወይም ደግሞ ሳንካራ በፕሬዝዳንት ሮናልድ ሬገን የዋይት ሃውስ ግብዣ የሚደረግለት መሪ መሆኑን ለመገምገም ሳይሆን እንደማይቀር ይገመታል። ንግግሩ በተለይ ሀያላን ሀገራትን ጠንካራ አድርጎ ይተች ስለነበረ የአሜሪካ መንግስት የተወሰኑ ለውጦች እንዲያደርግበት ትዕዛዝ አዘል ጥያቄ አቀረበ። ሳንካራ ጥያቄውን ውድቅ አደረገ። እምቢታውን እንደ እብሪት የቆጠረው የአሜሪካ መንግስት በነጩ ቤተ መንግስት መጋበዝ አይደለም፣ ከታዋቂ አፍሪካ አሜሪካዊ የሰብአዊ መብት አቀንቃኝና የአትላንታ የወቅቱ ከንቲባ አንድሪው ያንግ የተደረገለትን ግብዣ እንዳይካፈል ከለከለው። እንቅስቃሴው ያረፈበት ኒውዮርክ ላይ ብቻ ተገደበ። ይሁንና የመናገሪያ መድረክ አላጣም። ክልከላው ካልተጠበቁ የህዝብ ስብሰባዎች ላይ እንዲገኝ እድል ፈጠረለት። የመጀመሪያውን ንግግሩን ጥቅምት 3 ሃርለም በሚገኘው ሃሪየት ቲዩብማን ትምህርት ቤት አዳራሽ ውስጥ ለተሰበሰቡ ከ500 በላይ አሜሪካውያን አሰማ። አጭርና በመፈክሮች የተሞላው ንግግሩ የተሰብሳቢውን ቀልብ ሳበ። ሳንካራ ኢምፔሪያሊዝም ሲል ተሰብሳቢው ይውደም ይላል።
ሳንካራ ዘረኝነት ሲል ህዝቡ ይውደም ይላል። ሳንካራ ክብር ሲል ተሰብሳቢው ለህዝብ ይላል። ሳንካራ ስልጣን ሲል ተሰብሳቢው ለህዝብ ይላል። ቀጥሎም የጥቁሮች ባህልና ክብር አስኳል የሆነችውን ሃርለምን አመሰገነ። ለኛ አፍሪካውያን አብዮተኞች ዋይት ሃውሳችን ጥቁሯ ሃርለም ነች። አፍሪካ ውስጥ በመናደርገው የነጻነት ትግል አሜሪካ ውስጥ ካለው የጥቁሮች ተጋድሎ ተነጥሎ አይታየም። በህብረት ቆመን በጋራ ከንዳችን የጋራ ጨቋኞቻችንን እናሸንፋቸዋለን። እኔ ኢምፔሪያሊዝምን ለመዋጋት ዝግጁ ነኝ ብሎ የተሸለመች ሽጉጡን ከፍ ሲያደርግ አዳራሹ በሳቅና ጭብጨባ ተናወጠ። በሚቀጥለው ቀን በተባበሩት መንግስታት ድርጅት ስብሰባ ላይ ኢፍትሃዊነትን፣ ዘረኝነትንና አስመሳይነትን በመቃወም ንግግር ለማድረግ ተዘጋጅቻለሁ። እኔና እናንተ ሁላችንም ትግላችንን አጠናክረን እንደምንቀጥል እነግራቸዋለሁ። ወደዱም ጠሉም ጉዳዩን ያጤኑታል። በቃሉ መሰረት በነጋታው በተባበሩት መንግስታት ስብሰባ ላይ ባሰማው ጠንከር ያለ ንግግር ብዙ ዓለም አቀፋዊ ኢፍትሃዊነቶችን አወገዘ። ምዕራባውያን በእርዳታ ሰበብ የሚያደርጉትን እጅ መጠምዘዝ ተቸ። ሀያላን ሀገራት በደሃ ሀገራት ላይ ያላቸውን ወታደራዊ ጣልቃ ገብነት እንዲያቆሙ ድምፁን ከፍ አድርጎ ጠየቀ። ደቡብ አፍሪካ ውስጥ እየተካሄደ ያለውን ጸረ አፓርታይድ ትግል በጎ አስባለው የሚል ሁሉ እንዲያወግዝ አሳሰበ። እየተናገረ ያለው በተባበሩት መንግስታት ድርጅት ስብሰባ ላይ መሆኑን ቢያውቅም የአሜሪካን አቋምና ፖሊሲዎችን ለመወረፍ አላመነታም። አገሩ ቡርኪና ፋሶ ለነጻነቷ እየታገለች ካለችውና አሜሪካን መከታ አድርጋ በምትንቀሳቀሰው እስራኤል ላለፉት 20 ዓመታት ጥይት ሲዘንብባት ከቆየችው ፍልስጤም ጎን እንደምትቆም ሳያመነታ ተናገረ። ከዓመታት በፊት አሜሪካ ወታደር ባስገባችባት የካሪቢያን ደሴቷ ግሪናዳድ እየተካሄደ ያለውን ወረራ አወገዘ። በሬገን መንግስት ድጋፍ ጦርነት የተከፈተባቸውን የኒካራጋዋ ሳንዲኒስታ አብዮተኞችን ደግፎ እንደሚቆም ፈርጠም ብሎ ተናገረ። የአፍሪካ መሪዎችን መገዳደር። አፍሪካውያን መሪዎች ስለ አንድነታቸውና ስለ ህብረታቸው ለመምከር የቀድሞውን የአፍሪካ አንድነት ህብረት ኦኤዩ፣ የአሁኑን የአፍሪካ ህብረት ኤዩን መስርተዋል። ሳንካራ ለዚህ ትልቅ ክብር አለው። ነገር ግን ከመስረታው ጀምሮ የአፍሪካ ሀገራት ያስተዳደሩ መሪዎች ለተቋሙ መሰረታዊ መርሆች ተገዢ አልነበሩም፣ አይደሉምም ሲል በጽኑ ይወቅሳል። አፍሪካውያን መሪዎች የአህጉሪቱን ጥቅም በተመለከተ አንድና ወጥ አቋም ይዘው መቅረብ አለባቸው የሚል ሐሳብ ላይ ቆራጥነት ሊኖር ይገባል የሚል ጽኑ እምነት አለው። ህብረቱ ከልዑልነት ወጥቶ መሪዎችም በየጊዜው እየተገናኙ በቃላት የተዋቡ የሽንገላ ንግግራቸውን ከማዝነብ ታርመው ለአህጉሪቷ ጉዳይ በድፍረት ጥብቅና መቆም አለባቸው ሲል ይሞግታል። ንግግር ባደረገባቸው የድርጅቱ ስብሰባዎች ላይ መሪዎቹን ከእንቅልፋቸው እንዲነቁ በተሽሞኖሞኑ ንግግሮቻቸው ልክ ሆነው እንዲገኙ ፊት ለፊት ይነግራቸዋል። ውድ አድማጮቻችን፣ ይህ ቶማስ ሳንካራ ጥቁሩ አብዮተኛ ከተባለው መጽሐፍ ላይ በከፊልና አልፎ አልፎ ያለፈን የተረክንላችሁ ያነበብንላችሁ መጽሐፍ ነው። ይህን መጽሐፍ ገዝታችሁ የራሳችሁ እንድታደርጉት ሙሉ ታሪኩንም እንድታነቡት እንጋብዛችኋለን። በአሁን ሰዓት በገበያ ላይ ይገኛል። ጸሐፊው ሰለሞን ዳኜ ቸኮል ነው። በቴዴል ቲዩብ በዚህ መልክ በተወሰነ መንገድ በከፊል አቅርበንላችኋል። አለፍ አለፍ እያለን ያቀረብንላችሁ ይህ ታሪካዊ መጽሐፍ ከቤታችሁ ሊጠፋ የማይገባ ለአንድ ለምትወዱት ሰው ልታበረክቱት የሚገባ በተለይም አሁን ሀገራችን ካለችበት ወቅታዊ ሁኔታና ከምዕራባውያን ተጽዕኖና ጫና አንጻር ትልቅ ተምሳሌት ሆኖ ያለፈ ጥቁር አብዮተኛ፣ ጥቁር አፍሪካዊ፣ ጥቁር ፕሬዚዳንት ወጣቱ ቶማስ ሳንካራን ታሪክ ነው በዚህ መልክ ያቀረብንላችሁ። አብራችሁን ስለሆናችሁ እናመሰግናለን። ሼር ላይክ በማድረግ ለሌሎች አጋሩት። ይህንን መጽሐፍ ገዝታችሁ ተጠቀሙ። ዋጋውም ተመጣጣኝ ነው። በየቤታችሁ ሊገኝ የሚገባው መጽሐፍ ነው። ለወዳጅ ለዘመድ ልታበረክቱትም የሚገባ መጽሐፍ ነው። ለታሪክም በቤት ውስጥ መቀመጥ የሚገባው መጽሐፍ ነው። ቶማስ ሳንካራ ጥቁሩ አብዮተኛ በሰለሞን ዳኜ ቸኮል።